ሁሉም ፕሮቶኮል እንደተጠበቀ ሆኖ ወደዚህኛው የስታርታፕ ውይይት የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን እንድትጋብዙልኝ እጠይቃለሁ። ክቡር ዶክተር አብይ እንኳን ደህና መጡ። ክቡር ጠቅላይ ሚኒስትር፣ ስታርታፕ ኢትዮጵያ ይሄ የስታርታፕ ነገር በተለይ ከለውጥ ወዲህ በጣም ደጋግሞ ይሰማል። እርሶም በተለያየ ጊዜ ደጋግሞ ያነሳሉ። ለምንድን ነው ይሄ አጀንዳ በዚህ ደረጃ ተደማጭነት ያገኘው? አቴንሽን የተሰጠው? በዚህ ጥያቄ ብጀምር ደስ ይለኛል። ለምንድን ነው ኢትዮጵያ ስታርታፕ ላይ ኢንቨስት ማድረግ የፈለገችው? ሰላም ነው። በመጀመሪያ በዚህ ሁኔታ በድጋሚ ስለተገናኘን በጣም ደስ ብሎኛል። ይሄ ነገር እየተለመደ ስለሆነ ቅርብ አይቲንግ ለሳምንት ገደማ መሰለኝ ለዲጂታል ኢትዮጵያ ሚድተርም ኢቫሉዌሽን እዚህ ነበርንና ካልቸሩ እየሰፋ ቢሄድ ጥሩ ነው፣ ቢለመድ ጥሩ ነው። ስታርታፕ ኢትዮጵያ ውስጥ እንዴት በአዲስ መልክ የሚነገር ነገር ሆነ ላልከው፣ መጀመሪያ ስታርታፕ ምንድነው ማለት የሚሻል ይመስለኛል። ስታርታፕ ሲባል ማንኛውም በአነስተኛ ደረጃ የተጀመረ የስራ መስክ ማለት አይደለም። ስታርታፕ ሀሳብ ኢኖቬቲቭ አይዲያ ቴክኖሎጂን ተንተርሶ አንድን ችግር ለመፍታት የሚቋቋም ሲድ ዘር ማለት ነው። ቴክኖሎጂን ካልተጠቀመ ኢኖቬቲቭ አይዲያ ከሌለው እና ሶልቭ የሚያደርገው ችግር ከሌለ ጀስት ስራ መጀመር ብቻውን ስታርታፕ አያስብለውም። ስታርታፕ ማለት ይሄ ነው ካልን በኋላ ግን ይሄ በኢትዮጵያ ሳይሆን በዓለም ላይም አዲስ ቋንቋ ነው። ከቴክኖሎጂ ውልደትና መብዛት ጋር ተያይዞ የመጣ እሳቤ ነው እና የቆየ ቀደም ሲል የሚነገር ቋንቋ ሳይሆን ከቅርብ ዓመታት ወዲህ በዓለም ላይ እየተነገረ የመጣ ቋንቋ ነው። በእኛም ሀገር ከጠቀሜታው አንጻር ስታርታፕ የሚሉ ቋንቋዎች በመጠኑም ቢሆን እየተነገሩ መጥተዋል። ብዙ ጊዜ በቴክኖሎጂ ኤሪያ የሚፈጠሩ ስራዎችን የሚፈጥሩ ሁለት እና ከዛ በላይ ሰዎች ናቸው። የአፈጣጠር ባህሪው ራሱ ቲም ወርክ፣ በጋራ የመስራት ባህሪ ነዝንባለ ያለው። ሁለተኛ እስካሁን በታየው ልምድ ዓለም ላይ ሰክሰስፉል የሆኑ ስታርታፖች እድሜያቸው ከ35 እስከ 40 ኢን አቨሬጅ ነው። አልፎ አልፎ ከዛም ሊያልፍ ሊያንስ ይችላል፣ ግን አብዛኛው ከ35 እስከ 40 አመት ያሉ ሰዎች ናቸው በስታርታፕ የተሳካላቸው የሚባሉት። ሁለተኛው ሀሳብ ቢታሰብበት ቢታወቅ መልካም የሚሆነው ስታርታፕስ እንደ ማሽሩም ናቸው። ኤቭሪዌር አይዲያ ያለኝ የሚሉ ሰዎች በጣም በርካቶች ናቸው። በየሀገሩም በስፋት ይጀመራሉ። እስካሁን ባለው ትሬንድ ግን ማክሲመም 10% ከመቶ አስሩ ብቻ ነው ኩባንያ ሆነው ወደ ስራ የሚቀየሩ። 90% አይሳካም። 90% ለማይሳካ ነገር ለምን ኢንቨስት እናደርጋለን? ሪስኩ በጣም የሰፋ መሆኑን ከጅምሩ እያወቅን ለ10% ስኬት ሲባል ለምን ሰው ኢንቨስት ያደርጋል የሚል ሀሳብ ደግሞ ሊነሳ ይችላል። ዓለም ላይ አሁን ወደ 1200 ገደማ ዩኒኮርንስ የሚባሉ አሉ። ዩኒኮርን ማለት ከ1 ቢሊዮን ዶላር በላይ ወርዝ የሚያደርግ ኩባንያ ስታርታፕ ሆኖ በአጠረ ጊዜ ውስጥ ከ1 ቢሊዮን ብር በላይ ወርዝ የሚያደርግ ሀብት ያለው ማለት ነው። 1200 ኩባንያዎች ከ4.3 ትሪሊዮን ዶላር በላይ ሀብት አላቸው። ይሄ ከአፍሪካ አጠቃላይ ጂዲፒ ጋር ስታወዳድረው ከፍ ያለ ነው። 1200 ኩባንያ ወይም ስታርታፕስ 4.3 ትሪሊዮን ዶላር አላቸው ማለት የተሞከረው በ10000 በ20000 በ50000 በ100000 ቢሆን፣ እነዚህ ግን በአጭር ጊዜ ውስጥ ያፈሩት ሀብት ማንም ሀብት ማፍራት ለሚፈልግ ሰው አጓጊ ነው። የሚያጓጓ ስለሆነ ሁሉም ሀገራት በተጠና መንገድ በዚህ መስክ መሳተፍ ይፈልጋሉ። ከ50 በላይ ዴካኮርንስ አሉ
ዴካኮርን ማለት ከ10 ቢሊዮን ዶላር በላይ ሀብት ያላቸው ጥቂትም ቢሆን ደግሞ ሄክታኮርኖችም አሉ። ይሄ ባጠረ ጊዜ ውስጥ ሀብት ማፍራት ነገር አሁን እነ ፌስቡክ እነ ትዊተር ስታርታፕ ነበሩ ባንድ ወቅት ቢባል ብዙ አድማጭ አይኖረውም። ዛሬ በጣም በከፍተኛ ሀብት የሚነገሩ ስለሆነ በቅርብ ጊዜ የምናቀውን SpaceX ብንወስድ TikTok ብንወስድ አሁን እነሱ ከዩኒኮርን አልፈው hundreds of billions of dollars የሚያንቀሳቅሱ ኩባንያዎች ሆኗል። ዘንድሮ ዓለም ላይ ወደ 300 ቢሊዮን ዶላር ገደማ በስታርታፕ ላይ ኢንቨስት የሚያደርጉ ፍላጎት ያላቸው ፋውንዴሽኖች ግለሰቦች እንዳሉ ይነገራል። ብዙ ሰዎች በዴት መልክ ሳይሆን እንደ ኤኩቲ ስታርታፕ ላይ ገንዘብ መጨመር ወይ ኢንቨስት ማድረግ ፋይናንስ ማድረግ ይፈልጋሉ። ይሄ አጠቃላይ በአለም ላይ ያለው ትሬንድ ነው። ወደ አፍሪካ ደግሞ ስታመጣው ሚኒመም በዚህ አመት 2 ቢሊዮን ዶላር ገደማ ኢንቨስትመንት ለስታርታፕስ እንዳለ ይተበቃል። አፍሪካ ላይ ቀደም ካነሳውት 1200 ዩኒኮርንስ 7 አንዳንዴ ደግሞ 6 ብቻ አሉ ይባላል። ዳታው እንደ የሶርስ ዊል ያያል። ከነዚህ 6 ወይም 7 ዩኒኮርኖች አብዛኛው የሚገኘው ናይጄሪያ፣ ግማሽ ወይ ከግማሽ ያላነሰው የሚገኘው ናይጄሪያ ነው። እኛ አካባቢ እስካሁን 1 ቢሊዮን ዶላር ወርዝ የሚያደርግ በስታርታፕ ደረጃ የሚታወቅ የተመዘገበ ጅማሮ የለም። ወደ ኋላ ትንሽ ቀርተናል ማለት ነው። አፍጥነን መናገር መደገፍ ከቻልን ግን አትሊስት በአፍሪካ ካሉ 7 ወደፊት ደግሞ 20 30 40 ጥቂቱን መጋራት ከቻል በእኛ ሀገር ሁኔታም አዋጭ ነው የሚል ሳቤ ስላለ ነው ጉዳዩን። በአለም ደረጃ ያለው ትሬንድ ሲታይ፣ በአፍሪካ ያለው ሁኔታ ሲታይ በእኛ ሀገር ሁኔታም ይሄንን ጉዳይ መነጋገር ማሰብ ማገዝ ጠቃሚ ነው የሚል ሳቤ መጣው። ወደኛ ሲመጣ አንደኛ population ያው እንደምታውቀው ከ120 ሚሊዮን በላይ የሆነ ህዝብ አለን። population ብቻውን ግን ሳይሆን median age የሚባለው ኢትዮጵያ ውስጥ 20 አመት አልሞላም in average ይወሰድ። median age 20 አመት አልሞላው ማለት ቴክኖሎጂካል ሳቪ የሆነ ጄኔሬሽን ነው ማለት ነው። ወጣት መሆን ለቴክኖሎጂ የቀረበ ስለሆነ በቀላሉ ይሄንን ሐሳብ ኢንተርቴን ብናደርግ እንደ ሀገር ውጤታማ ልንሆን እንችላለን። የትምህርት ስርዓታችን ስንመለከት 60 እና ከዛ ፐርሰንት በላይ ስቴምን በትምህርት ስርዓታችን ውስጥ አስገብተናል። ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ማቴማቲክስ በሁሉም ዩኒቨርሲቲዎች ይሰጣሉ። ይሄም እንደ አንድ መሰረት ሊወሰድ ይችላል። ዲጂታል ኢኮኖሚ ለመገንባት እንደ መንግስት ያለን ውሳኔና ቁርጠኝነት ይታወቃል። ይሄ ሁሉ ፍላጎት እንደተጠበቀ ሆኖ ኢትዮጵያ ውስጥ ከፍተኛ የሆነ የስራ አጥነት ችግር አለ። ስታርታፕስ ስራ ይፈጥራሉ። ኢትዮጵያ ውስጥ ከፍተኛ የሆነ የግብር መሰብሰብ ችግር አለ። ስታርታፖች ግብር ላይ ከፍተኛ ውጤት ያስገኛሉ፣ አስገኝቷል በብዙ ሀገር። እንደ ሀገር የፎሬን ዳይሬክት ኢንቨስትመንት ዝቅተኛ ነው ያለ። ስታርታፕስ ጥሩ ጥሩ አይዲያዎች ማሽሩም ካደረጉ በደንብ ከበሰሉ ከፍተኛ ሀብት የመሳብ አቅም አላቸው። በዚህ ሁሉ ምክንያት ኢትዮጵያ ውስጥ ወጣት ሀሳብ ያላቸው ሰዎች ቢያንስ በፖሊሲ ደረጃ ቢደገፉ፣ በአድሚኒስትሬሽን የተወሰነ ደረጃ አንዳንድ አሰራሮች ብናስተካክል፣ ጥቂቱን ፐርሰንት እንኳ ብናሳካ ለምናስበው ብልጽግና በእጅጉ ፈርቀዳጅ ጠቃሚ ይሆናል ከሚል እሳቤ ነው እንግዲህ ኢትዮጵያ ውስጥ አንተ እንዳልከው ሀሳቡ መነገር የጀመረው። በዚህ መልክም ፎረም ማዘጋጀት ያስፈልገው ለዚያ ነው። አይ ቲንክ በጣም ጥሩ ነጥብ ነው ያነሱት ክቡር ጠቅላይ ሚኒስትር። ግን አይ ወንት ቱ ቢ ስፔሲፊክ እንዲህ በዚህ ደረጃ አይቶታል መንግስት ካሉ እንደው ስታርታፕን ለማሳደግ ፈጠራን ለመደገፍ መንግስት የወሰዳቸውን ስፔሲፊክ ኢኒሽቲቭስ እና የፖሊሲ እርምጃዎች ትንሽ ቢያነሱልን። በመጀመሪያ ስታርታፕስ ላይ የመንግስት ትልቁ ውሳኔ መሆን ያለበት ይህ ቢዝነስ መሰረት የሚይዘው የሚስፋፋው በግሉ ሴክተር ነው እንጂ በመንግስት አይደለም የሚል ግንዛቤና አቋም ነው። የመጀመሪያው እርምጃ እሱ ነው። በየትኛውም ዓለም የምታየው አሁን ቅድም በጣም ብዙ ሀብት አላቸው ሰራተኛ አላቸው የምንላቸው ኩባንያዎች ሲጀመሩ በእውቀት ድጋፍ ያገኙ አይደሉም። እና የመንግስት ዋነኛው ውሳኔ ይህ ጉዳይ በግል ሴክተር የሚሰራ ነው ብሎ ካመነ ትልቁን እርምጃ ተራመደ ማለት ነው። ከዚያ ቀጥሎ በፖሊሲ የሚገለጹ ጉዳዮች አሉ። በእኛ መንግስት ሁኔታ የ10 አመቱ
ለማጥቅዳችን ሁላችሁም እንደምታውቁት ከአምስት ዋና ዋና የእድገት አንጓዎች አንዱ ቴክኖሎጂ ነው ብሏል። ይሄ በጣም ትልቅ ሪኮግኒሽን ነው። በቅርቡ መነበረን ደሞ መድረክ እንደተነጋገር ነው በመከተል ጠቅላይ ሚኒስትሩ ይመራ ናሽናል ስቲንግ ኮሚቲ በሀገር ደረጃ ያሉ እነዚህን ጅማሮች የሚደግፍ ኮሚቴ ተቋቁሟል። ከሁሉም ስቴክሆልደርስ የተውጣጣ በፖሊሲ ደረጃ ብቻ ሳይሆን በአድሚኒስትሬሽንም መደገፍ ተጀመረ ማለት ነው። መንግስት አንዴ ሳይሆን በጣም በርካታ ጊዜ ለወጣቱ ጥሪ አቅርቧል። ኢኖቬቲቭ አይዲያ ላይ ተሳተፉ፣ አይዲያችሁን ሽጡ፣ በአይዲያ ተነጋገሩ፣ በጣም በርካታ ጊዜ ተነግሯል። ይሄም እንደ ትልቅ እርምጃ ሊወሰድ ይችላል። ከዛ በላይ ግን ባለፉት 5 አመታት ለምሳሌ ፊንቴክ ከአምስት አመት በፊት ወንጀል ነበር ኢትዮጵያ ውስጥ፣ እስከ 5 አመት ሊያሳስር ይችላል። ዛሬ ፊንቴክ ሌጋላይዝድ ሆኗል። በሴክተሩ ያሉ ሰዎች ናቸው የሚገባቸው፣ ለሌሎቻችን ብዙ ላይገባን ይችላል። ትናንትና ወንጀል የነበረ ነገር ውቀት አግኝቶ መንግስት ህጋዊ ማድረግ ችሏል። አይፒ ሪኮግናይዝ ተደርጓል። ይሄ በይፈጠርኩት ነገር በሌሎች ሰዎች በቀላሉ ይወሰድብኛል ብሎ ለሚሰጉ ሰዎች ትልቅ ፎይታ ነው። አርቲፊሻል ኢንተለጀንስ ተፈጥሯል። እንደ አንድ ኢንኩቤሽን ሴንተር ወይም አክሴሌሬሽን ሴንተር ሊወሰድ ይችላል። በጣም በርካታ ኢንኩቤሽን ሴንተሮች በየቦታው በዩኒቨርሲቲ ተፈጥረዋል። ካፒታል ማርኬት ልንጀምር ነው። እነዚህ ሁሉ ነገሮች ሲደመሩ ለኢኮሲስተሙ ደጋፊ የሆኑ ነገሮች ኢትዮጵያ ውስጥ እንደተጀመሩ አመላካች ተደርጎ ሊወሰዱ ይችላሉ። ከሁሉ በላይ በሴክተሩ ያሉ ሰዎችና በሙያ ያሉ ሰዎች የሚያቁት አንድ ነገር አለ። መንግስታት አንድ ያልደረሱበትን ያላወቁትን ያልተገነዘቡትን ነገር እስኪያቁት በህግ ይከለክላሉ። ለምሳሌ ፊንቴክ በህግ ወንጀል የተደረገው ድርጊቱ ወንጀል ስለሆነ ሳይሆን መንግስት የፊንቴክን ጠቀሜታ ባለመገንዘቡ ነው። ይሄ በጣም በርካታ ሰዎች ሌጋሊ መስራት እንዳይችሉና በተደበቀ መንገድ ስራዎቻቸውን ሐሳቦቻቸውን እንዲሰሩ ያደርጋል። አሁን የኛ ለመምድ አዲስ ለመምዳችን ለስታርታፕስ በእጅጉ የሚጠቅመው የማናቃቸው በጣም በርካታ ነገሮች አሉ። ቴክኖሎጂ በየጊዜው አዳዲስ ነገር ስለሚያመጣ ስለማናቃቸው ከምን ከለክል ግን የሳንቦክስ ተውት እንደ ሐሳብ እንደ ግንዛቤ ተወስዷል። ማጣቀውን ነገር ከልካይ ከሆነ ሐሳብ ውስጥ ወጥተ ማየት ጠቀሜታውን ጉዳቱን አይተ ትንሽ ሪስክ አድርገ ትምርት ከወሰድክ በኋላ ህጉ ዳውንሳይዱን ቀንሶ ጥቅሙን አግልቶ የሚጠቀምበትን መንገድ ታሳቢ አድርጎ እንዲነደፍ ማድረግ አላውቀውምና ዝግዩን ከመትል እስካቀው በመከልከልና በመፍቀር መካከል ብትወውና በማር የሚል ኮሚትመንት መንግስታችን ወስዷል። ይሄ በጣም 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 ትልቅ እርምጃ ነው። ከኢኮሲስተሙን ከመደገፍ አንጻርና ኢትዮጵያ ውስጥ ጅማሮች አሉ። እነዚህ ጅማሮች ፍሬንድ ያፈሩ በርካታ ስራ መስራት ይተበቀብናል። ገና ስለሆነ ያ ሲደመር ምናስበውን ውጤት ያመጣል። ኢትዮጵያ ቀደም እንደተባለው ጥቂት ዩኒኮርኖች ተፈጥራለች ተብሎ ይተበቃል። ባለፉት የለውጥ አመታት በከፍተኛ ሁኔታ የስታርታፕ እንቅስቃሴ እየሰፋ ነው የሚል ነገር አንስተዋል። እኔም ለዚህ ኢንተርቪው ሲዘጋጅ ወደ ኋላ ተመልሼ ሳይ በጣም በሚገርም ሁኔታ the last 5 6 years ከፍተኛ የሆነ እንቅስቃሴ እንዳለ ይታያል። እንደው ብሪፍሊ ይግለጹ ቢባሉ በአሁኑ ወቅት በኢትዮጵያ ውስጥ ያለውን የስታርታፕ ኢኮሲስተም እሱ እንዴት ይገልጹታል? በጣም ሚዛናዊ መሆን ያስፈልጋል። በዓለም ደረጃም ተውቱ በራሱ አዲስ ስለሆነ ያን ያክል ያደገ ነገር ተብሎ ሊወሰድ አይችልም። በእኛም ሁኔታ ገና ጅማሬው ስለሆነ ከልክ በላይ ኢትዮጵያ ውስጥ እየተንሰራፋ ነው እያደገ ነው ብለን ሌላ ጫፍ ከወሰድ ነው ልንሰራ የሚገባንን ስራዎች ሊያስቀር ይችላል። ነገር ግን የለውጡ ማግስት በነበረው ጥናት 50 ገደማ ስታርታፕስ ኢትዮጵያ ውስጥ ነበሩ። ዛሬ ከ900 በላይ ስታርታፕስ እንዳሉ መረጃዎች ያሳያሉ። እኔ በጣም ተስፋ የሚሰጠኝ ቁጥራቸው በዚህ ደረጃ ማደጉ አይደለም። የኢትዮጵያን ስታርታፕስ ከብዙ ሀገራት የሚለየው አክሮስ ኦል ሴክሽን በትራንስፖርት፣ በሎጂስቲክስ፣ በአግሪቴክ፣ በፋይናንስ በፈለከው ሴክተር ብትሄድ ጅማሮች አሉ። ይሄ በጣም ተስፋ ይሰጣል። ቅድም ባነሳሁት መመዘኛ
ከ900 መካከል 10% ተሳካ ማለት 10%ቱ የአንድ ቢሊዮን ዶላር ኦንም ወርዝ የሚያደርግ ኩባንያ ያላቸው ማለት ለኢትዮጵያ ምን ማለት እንደሆነ መገመት አያስቸግርምና ቁጥራቸው መብዛቱ ብቻ ሳይሆን አክሮስ ኦል ሴክተርስ መሆናቸው ከነዚህ መካከል ፍሬያማ የሆኑቱ መፈጠራቸው አይቀርም በሚል ተስፋ እንድታደርግ ያደርጋል። ሶስተኛ በጣም ጥሩ ነገር ኢንተርናሽናል ፋይናንሰርስ የኛን ስታርታፖች ፋይናንስ ለማድረግ ኮሚትመንት እየገቡ ነው። ለምሳሌ የማስተርካርድ ፋውንዴሽን ቢወሰድ ወደ 700 ሚሊዮን ዶላር ለኢትዮጵያ ስታርታፕስ ኢንቨስት ለማድረግ ቃል ገብቷል ወይም ስራ ጀምሯል። ቢል እና ማሊንዳ ፋውንዴሽን በጣም በብዙ ያግዛሉ፣ ብዙ ስራ ላይ ይሳተፋሉ። እዚህ ሀገር ያለው የነሱ ሐላፊ ሀዲስ የሚባለው በነሱ ሪሶርስ ብቻ ሳይሆን በራሱም ሪሶርስ በጣም ብዙ ኢኒሼቲቭዎች የሚያግዝ በጣም ጥሩ ኢትዮጵያዊ ነው። እነሱም እንደዚህ ያግዛሉ። የካሊፋ ፋውንዴሽን ወደ 100 ሚሊዮን ዶላር ገደማ መመደባቸው ይታወቃል። ብዙ ፍላጎቶች አሉ ከውጭ የኢትዮጵያን ስታርታፕስ ፋይናንስ ማድረግ ያዋጣል በሚል። ሌላው አብሩ ቢታይ በጣም የሚገርመው ነገር ቢፒኦን በሚመለከት የዛሬ 5 10 15 ዓመት 10 ዓመት ማክሲማም ብዙ ምን እንደነጋገርበት ነበር። አውዱ ይመቻል ኢትዮጵያ ውስጥ ከህንድ ቀጥሎ አውትሶርሲንግ ብንሰራ እኛም እኮ ማድረግ እንችላለን ቢጀመር የሚል በየቦታው ምን እንደነጋገርበት ጉዳይ ነበር። አሁን የሚገርሙ ጅማሮች ኢትዮጵያ ውስጥ አሉ። በአውትሶርሲንግ አንደኛ ኢትዮጵያ ውስጥ ማክዶናልድ የለም እንደምታውቀው። ግን የማክዶናልድ ኮል ሴንተር ኢትዮጵያ ነው ያለው። ምን ያህል ሰው ይሄን እንደሚያቀላቅ ማናቀው ማክዶናልድ ኮል ሴንተር ነው ሰርቭ የሚያደርጉ ልጆች በአንድ ስታርታፕ ውስጥ ተደራጅተው ይሰራሉ። ይሄ በጣም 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 ተስፋ ሰጪ ነገር ነው። ኢትዮጵያ ውስጥ እንደምታውቀው የምዕራቡ ዓለም ፉትቦል አናሊሲስ የሚሰራው ኢትዮጵያ ውስጥ ነው። እንደዚህ አይነት ስታርታፖች አሉ አናሊሲስ የሚሰሩ ባለን ነገር ላይ ብቻ የተወሰነ ሳይሆን በሌለን ነገር ላይም የሚሰራ ወጣት ኢኖቬቲቭ አይዲያ ያላቸው ዲቮትድ ልጆች እየተፈጠሩ ነው ማለት ነው። ኮዲንግ ላይ የሚሰሩ አሉ። ህንድ ሀገር ያለው አውትሶርሲንግ አሁን የህንድ ዋጋ ትንሽ ከፍ እያለ ስለመጣ አውትሶርሲንጉ ኢትዮጵያ ውስጥ ሰዎችን መውሰድ ጀምሯል። እነዚህ ሁሉ ነገሮች ስትመለከት 900 ናቸው የሚለው ቁጥር ብቻ ሳይሆን ለምዕራቡ ዓለም አዘ ኮል ሴንተር አዘ ኮደር ማገልገል ከቻል ጅማሮ በጣም ጥሩ ነው ማለት ነው። ጅማሮ ጥሩ ነው ማለት ግን ችግር አልባ ነው ማለት አይደለም። አይዲያስ መሸጥ ካልቻሉ አይዲያዎች በራሱ አይዲያው ካልተሸጠ የተሸጠው ሐሳብ ደግሞ መነሻ ፋይናንስ ማምጣት ካልቻለ በገንዘብ ካልተደገፈ በስተቀር ሐሳብ ላላቸው ጀማሪ ወጣቶች ሁሉ ነገር ዳገት ነው። ኢትዮጵያ ውስጥ በቂ የሚባል ለነዚህ ሰዎች ምቹ የሆነ ርካሽ የኢንተርኔት አክሰስ የለም። በንጽጽር ኢንተርኔት እየሰፋ ነው፣ 5G ጀምረናል፣ ዋጋው እየቀነሰ ነው። ይሄ ለእኛ ላንተ የሚሰራ ነው። ስታርታፕ ላይ ያሉ ወጣቶች ጀማሪዎች ግን አሁንም ቢሆን በቅርበት የሚያገኙትና ርካሽ ነገር ሊባል አይችልም። መብራት ምንም እንኳን የኛ ክሊን ኢነርጂ ቢሆንም ለነዚህ ሰዎች አሁንም ኢነርጂ ማግኔት የቢሮ ቦታ ማግኔት መስሪያ ቦታና መኖሪያ ቤት መለየት አሁንም ፈተና ነው። ጅማሮ ጥሩ ነው፣ ፈተናዎች አሉ። በፖሊሲ ደረጃ ክላሪቲ ያለን ነገር ግን ተደጋግፈን ችግሩን እየፈታን መሄድ ከቻል ምንም ጥርጥር የለውም ኢትዮጵያ ውስጥ ተስፋ ሰጪ ስራዎች ሊሰሩ ይችላሉ ተብሎ ሊወሰድ ይችላል። አይ ቲንክ በጣም ጥሩ አድርገው ነው ዲስክራይብ ያደረጉት። አይ ቲንክ ከዚህም ፎረም ሲግኒፊካንስ እንነሳ በመንግስት ደረጃ የስታርታፕ አጀንዳ ትኩረት እንደተሰጠው ግልጽ ነው። ግን ሳልጠይቆት የማያልፈው ነገር ከንግድ ፈቃድ ከታክስ ስርዓት ከፋይናንስ ድጋፍ ከሌሎች የመንግስት ስታሮች ጋር ተገናኝቶ ችግሮች ይነሳሉ። እነዚህን ችግሮች ለመቅረፍ እና ይህንን ሴክተር ወደፊት ለማራመድ በመንግስት በኩል ምን ለመስራት ታስቧል? የኢትዮጵያ ወጣቶች አንድ መገንዘብ ያለባቸውና ማድረግ ያለባቸው ነገር አለ። በየትኛውም የስራ መስክ በየትኛውም በስፖርት ሊሆን ይችላል፣ በመጻፍ ሊሆን ይችላል፣ በማንኛውም ስራ አንድ ሰው በቀን 1% ትናንት ከነበረበት ማሻሻል ቢችል በአመት
37% ያሻሽላል አሁን ዛሬ ያለህበት ነገር በየቀኑ አንዳንድ ፐርሰንት ብታሻሽል በሶስት አመት ውስጥ ከዚያ ባነሰ ጊዜ 100% ለውጥ ታመጣለህ የኛ ችግር ትልቅ ማሰብ ነው እንጂ ተገቢው ከትልቅ መጀመር ተገቢ አይደለም ትልቅ ማሰብና ከትንሽ መጀመር መማር ያስፈልጋል በየቀኑ በሚደረጉ ኢምፕሩቭመንቶች ትናንሽ ኢምፕሩቭመንቶች ተሰናስለው ተደምረው ትልቁን ነገር የሚያመጡት ዛሬ የተቀየረ መንግስት ዛሬ የተቀየረ ኢንተርኔት ዛሬ የተቀየረ ፋይናንሻል አክሰስ ካለ ስታርታፕ ያስፈልጋል ስታርታፕ ያስፈልጋል በጣም በርካታ ችግሮች ስላሉ እነዛን ለመፍታት ነው እነዚህ አይዲያዎች የሚያስፈልጉት እነዚህን አይዲያዎች ደግሞ በደንብ ደግፎ ፋይናንስ አድርጎ መሰረት እንዲይዙ የሚያስፈልግበት ዋናው ምክንያት ችግር ስላለን ነው ኢትዮጵያ ውስጥ ፕላስ ኦር ማይነስ 30 ሚሊዮን ገደማ ተማሪና መምህራን አሉ 1/4 of our population ትምህርት ቤት ላይ ያለ ትምህርት ስርዓት ላይ የሚሰራ ነው 30 ሚሊዮን ገደማ ባሉ ዩኒቨርሲቲዎች በፕላስ ኦር ማይነስ 2 ሚሊዮን ገደማ ተማሪዎች በየአመቱ ከ200,000 በላይ ተማሪ ይመረቃል በጣም ትልቅ population ነው 30 ሚሊዮን ተማሪና መምህር ማለት አፍሪካ ሀገሮች በጣም ብዙ ሀገራት ተደምሮ ያላቸው population ማለት ትምህርት ላይ ብቻ ነው ያለው ይሄን እንደ ትልቅ ጉልበት እንወስደዋለን incubation centers በየዩኒቨርሲቲው አሁን ደግሞ ሚንት ያሰራው ታለንት ሃይ ስኩል አይሲቲ ፓርክ እነዚህ ሁሉ ታለንቶች ሊወጡ የሚችሉበትን መንገድ የሚያግዙ ናቸው ሳይንስ ሙዚየምን ብትወስድ ባለፉት አንድ አመት ተኩል በጣም ብዙ ኤግዚቢሽኖች ቀርበዋል እነዛን ሁሉ ይሄን ያያየን ነው መንግስት ይሄደ ያያየን ነው እየተማረ ነው አንድ ከወላይታ የመጣ ህፃን ልጅ አውሮፕላን ሲሰራ መንግስት አይቷል አንተ አይተሃል ሚስሮች አይተዋል ተማርን ማለት እኮ ነው ካንትሪ ሳይድ ካሉ ወጣቶች አውሮፕላን የሚያክል ነገር ሊሞከር እንደሚችል ዩኤቪ ሊሞከር እንደሚችል በጣም በርካታ የፈጠራ ስራዎች ሊሞከሩ እንደሚችሉ አየን እየተማማር ነው ያለን እኛ መንግስት ነን እነሱ ደግሞ አይዲያ ፍላቂዎች ናቸው አይዲያዎቻቸው ለኛ በመጥቱልን ቁጥር እየተማር ይዘመን እንሄዳለን ለምሳሌ በ ዘ ሆል ኢኮሲስተሙን የመንግስትን በኤርጎኖሚ የመቀየሩ ስራ ባለፈው እንዳነሳሁት ከ500 በላይ ሰርቪሶች ኦቶሜት ተደርጓል በመንግስት ይሄ በጣም ትልቅ እድገት ነው በመንግስት ስርዓት ውስጥ እንደዚህ ያደረግን እንሄዳለን ናሽናል ባንክን ብንወስድ አዲሱ ፕሬዝዳንታችን እንደምታውቀው እሳቸው ወጣት ናቸው ቴክኖሎጂ ይወዳሉ በዚህ ሴክተር ያለው ችግር ይገባቸዋል አሁን በሚደረገው ጥናት ምናልባትም ቀጥሎ በሚደረገው አናውንስመንት የተወሰነ ፋይናንስ ለዚህ ሴክተር የማቀረቡ ስራ የማድመጥ ጉዳይ እያደገ ይሄዳል በሚኒስትሪ ደረጃ የተቋቋመው የወይዘሮ ፍረት ሚኒስትሪ ሚኒስትሪ እንደምታውቀው ዋና ስራው እነዚህን ስታርታፖች በኢንኩቤሽን ሴንተር ባክሴሽን ሴንተር ማሳደግ ማስፋት ስራ እንዲያገኙ ማድረግ ነው እንደ ተቋም እየተመራ ነው ያለው ይሄ ማለት ግን ችግር አልባ ነው ማለት አይደለም ቀደም ያነሳው ለሳንድ ቦክስ ጉዳይ ብቻውን ለስታርታፕስ በጣም ፍቱ መዳይት ነው እነሱ ሐሳብ አላቸው እኛ አልገባንም ያልገባንን ነገር በሙሉ አንከለክላቸው እስኪገባን አንፈቅድም አንከለክልም ግን እናያቸዋለን የገባን ጊዜ የማይጠቅመንን ከልክለን የሚጠቅመንን እንጠቀማለን ይሄ በራሱ ትልቅ ርምጃ ስለሆነ እንደነዚህ አይነት ልምዶች እየሰፉ ሲሄዱ የሚያድግ ጉዳይ እንጂ ችግር አልባ መንግስት ችግር አልባ ሀገር ችግር የለው ሲቪል ሰርቫንት ከሆነ ምን ይሰራልና ለአይዲያው ቃለቀ ማለት እኮ ነው ጉዳዩ ችግሮች ስላሉ ነው አይዲያው ምን ፈልገውና በዛ ሐሳቤ ቢወሰድ ለውጦች አሉ ይበልጥ ደግሞ ያደግን ያሻሻል ለምን ተስፋ ማድረግ ጥሩ ይሆናል ብዬ አስባለሁ በጣም ኢንካሬጂንግ ነው ያው የሚሻሻሉ የተሻሻሉ ነገሮችም እንዳሉ አንስተዋል አንድ ጥያቄ ላንሳ እርሶ እንደሚያነሱት ቃል አይ ቲንክ በሰው ልብ ይቀራል ኢትዮጵያን የሥራ ፈጣሪዎች ሀገር ማድረግ በጣም ትልቅ ፓወርፉል የሆነ ኖሽን ነው ይሄ ብዙዎችን ቀልብ ስቧል ኢንፋክት እንደምንሰማው ከሌላ ሀገር የመጡ ኢንቨስተሮች የሚቀጥለው የስታርታፕ ሀብ ኢትዮጵያ ትሆናለች ብለው ወደ ኢትዮጵያ ማየትም እንደጀመሩ አንዳንድ ኢንዲኬሽንስ አሉ ሶ ከዚህ አንጻር እንደው ቀደም ያነሱት ወጣቶች አሉ ዩኒቨርሲቲ ተማሪዎች አሉ እዚህ ውስጥ በሚቀጥሉት አመታት የስታርታፕ በኢኮኖሚ ውስጥ ስላለው ሚና የሚሉ ነገር ካለ ምን እንጠብቅ ምን ይታየዎታል ክቡር ጠቅላይ ሚኒስትር እኔ ወጣቶቹን ልምከራቸው
በዛ መንገድ በገልጾ ይሻለኛል። ኢትዮጵያ የሚከተለው የስታርታፕ መናሃሪያ ተሆናለች መናገሻ ተሆናለች የሚሉ ፍላጎቶችን ሐሳብ ሳልሳል ገድብና ሳልከለክል ወጣቶቹ ግን ስታርታፕ ላይ የሚሳተፉ አይዲያ ያለን የሚሉ ተናንሽ ተቋማት መፍጠር እንችላለን ማደግ እንችላለን የሚሉ ወጣቶች ቢከተሏቸው በየማስባቸው ነገሮች ባነሳ መርጣል ነው። እነዚህ ወጣቶች የአራት መን ፕሪንሲፕል ካላሟሉ በቀር ከ10%ቱ ስኬት የተጎናጸፉ ስታርታፖች መካከል መሆን አይችሉም። አራቱ መን ካላሟሉ ከ90% ውስጥ ነው የሚሆኑት። አራቱ መን እንደናቸው የመጀመሪያው ያ ሊሰሩት ያሰቡትን ነገር አይዲያ መውደድ ነው። ፍቅሩ አላቸው ይወዱታል ወይ? ቢኮዝ የምትወደው ነገር አያደክምህም፣ የምትወደው ነገር አያስርብህም፣ የምትወደው ነገር መከራን ቢያሸክምህ መከራ አይመስልህም። መጀመሪያ መውደድህን ማረጋገጥ አለብህ። ሁለተኛው መውደድ ብቻውን በቂ አይደለም፣ መቻል ትችለዋለህ ወይ? ለምሳሌ አውሮፕላን ባየር ላይ ሲሄድ አይተህ በጣም ደስ ይላል። ግን አውሮፕላን መስራት እንደምትችል ካላሰብክ መተውን ያለብህን አይዲያ ያለኝ ምናማት የለብህ። መውደድህን ቀጥሎ መቻልህን ማረጋገጥ አለብህ። መውደድና መቻል በቂ አይደለም። ሶስተኛው ስታርታፕን ሰክሰስፉል የሚያደርገው ነገር መፈለግ ነው። ያ የምትወደውና የምትችለው ነገር በማርኬቱ በህዝብ ይፈልጋል ወይ? ገበያ አለው ወይ? ሰዎች የሚያደምጡት የሚፈልጉት የሚገዙት ነገር ነው ወይ? አራተኛው መሸጥ ነው፣ ገንዘብ ማምጣት ነው። መውደድ፣ መቻል፣ መፈለግ፣ መሸጥ፣ እነዚህን ደግሞ በሶስት ነገር ከፍሎ ማየት ይችላል። ለማንኛውም ስራ በተደጋጋሚ እንደሚነገረው ፓሽን በጣም አስፈላጊ ነገር ነው። ፓሽን ምን ማለት ነው? ፓሽን ማለት አንድ ነገር ለሆነ ጉዳይ ሰው ፓሽኔት ነኝ ሲል እወደዋለሁ ደግሞም እችለዋለሁ ማለት ነው። አንተ ጊታር መጫወት ፓሽኔት ነህ ማለት ገበያ ይፈልገዋል ገንዘብ ያውጣል ማለት አይደለም፣ ግን ላንተ ደስታ ይሰጣል፣ ተወደዋለህ፣ ትችለዋለህ፣ ፓሽን አለህ ማለት ነው። የስታርታፕ ጀማሪዎች በፓሽን ብቻ መጀመር አይችሉም። ፓሽንና ሚሽን ያስፈልጋቸዋል። ሚሽን ደግሞ ምንድነው? ነገርየውን ይወዱታል ደግሞም ይፈልጋል። ይችሉታል አይደለም፣ ይወዱታል፣ ይፈልጋል። ፓሽንና ሚሽን ሁለቱን ያለው አንድ የስታርታፕ ሰው ከቀድሙ ከአራቱ መሶስቱን ያሟላ ነው። መውደድን፣ መቻልን፣ መፈለግን። ነገር ግን ስኪል ከሌለው በስተቀር መጀመር የለበትም። ስኪል ነው የሚሸጠው፣ የማርኬቲንግ ስኪል፣ የኮሙኒኬሽን ስኪል። ያ የምትወደውን የምትችለው የሚፈልገውን ነገር ፕሮፐርሊ መሸጥ ካልቻልክ ስኪሉ ከሌለህ ገበያ ላይ አይውልም፣ ገንዘብ አያመጣልህም ማለት ነው። እዚህ በዚህ ሰርፍ የሚሰማሩ ሰዎች ፓሽን ካላቸው፣ ሚሽናቸውን በግልጽ ካወቁ እና ስኪልድ ከሆኑ ያ ጉዳይ ይሳካል። ይሄንን ሶስት ነገር ደምሮ አንድ ሰው ያሟላል ወይ ያልከኝ እንደሆነ ለዚህ ነው ብዙ ስታርታፖች ሁለትና ከዛ በላይ ሰዎች የሚጀምሩት። ብዙዎቹ የሚጣሉት አይዲያው ላይ አይደለም፣ ገንዘብ ሲመጣ የሚለያዩት። ነገር ግን ቲም ስትፈጥር ሚስተር ኤክስ ስኪልድ ነው፣ ማርኬቲንግ መስራት ይችላል፣ ኮሙኒኬሽን ጎበዝ ነው፣ ሚስተር ዋይ ደግሞ ፓሽን አለው ይችላል እያልክ ነው ቲሙ መፍጠር ያለበት። ቲሙ ሲፈጠር ከጅምሩ እነዚህን ጉዳይ ካሟሉ በእርግጠኝነት ይሳካላቸዋል። በእኛ ሀገር ሁኔታ ግን ትምህርት ቢወሰድ ብዬ ማስበው በኢንዱስትሪ ውስጥ በነበረኝ ልምድም የማየው ጋፕ ሁለት ጫፎች አሉ። በአንድ በኩል ኤክሰሲቭሊ አይዲያቸውን የኔ አይዲያ ጎልደን ነው የኔ አይዲያ ቢሊየን ዶላር ወርዝ ያደርጋል አልናገረውም አልነግርህም ብሎ የሚደብቁ ሰዎች አሉ። አይዲያን ከደበቅከው ሞተ፣ በቃ አንተ ራስህ አታምንበትም ማለት ነው። አይዲያ መሸጥ ነው ያለብህ፣ መናገር ነው ያለብህ። ሰው ስለነገርከው ወዲያው ወስዶ አይሰራውም። ለመስራት ፓሽን፣ ሚሽንና ስኪል ያስፈልጋል። ሰማውና ልክ እንደ ትምህርት ቤት ኤቢሲዲ አይደለም ነገርየው። ከተናገርክ ትወስድብኛል የሚል ፍርሃት ያለው ሰው በፍርሃት ተከቧል፣ አይዲያው ሪያላይዝ ማድረግ አይችልም። እና አለልክ ማካበድና የኔ አይዲያ የለም በአለም ላይ ብሎ ማሰብ አንዱ ነገሩ ቶሎ እንዳይወለድ የሚያደርግ ነው። ሁለተኛው ደግሞ ለሚያራክሱ ሰዎች
እጅ መስጠት ነው። ማንኛውም ሰው አንድ አዲስ ነገር እሰራለሁ ብሎ ሌላ ሰው መናገር ሲጀምር ለወላጆቹም ጭምር ለአባቱ ለእናቱ ለወንድሙ መናገር ሲጀምር የሰው ስራ ማራከስ ነው። ይሄም አይሆንም ይሄ ሀገር አይመችም አትችልም ነው የሚልህ ሰው አንተ ኢኖቬተር ነኝ አንድ ነገር መፍጠር እችላለሁ ካልክ በፍጹም ከውጫዊ ሰዎች ቫሊዴሽን መጠበቅ የለብህም። እነሱ ቫሊዴት እንዲያደርጉልህ የምትጠብቅ ከሆነ አንተና እነሱ ስለዛ ሐሳብ እኩል ግንዛቤ ያላችሁ ማለት ነው። እኩል ግንዛቤ ካላችሁ ደግሞ ያንተ አይዲያ መሆን አይችልም። አንተ አይዲያው ቀድሞ ገብቷል ለሰዎች ስትነግራቸው ቻሌንጅ ያደርጉ ይችላሉ ጥያቄ ያነሱብ ይችላሉ ያላየውን ፐርስፔክቲቭ ያሳዩ ይችላሉ። ነገር ግን በእነሱ ፈቃድ በእነሱ ቫሊዴሽን ያንተ ሐሳብ እንዲገታ መፍቀድ የለብህም። አንዳንዴም በጣም ማጋነን በሌላ ጊዜ ደግሞ በሰዎች ማራከስ መውደቅ የለባቸው። አሁን በሁለት ሶስት ኤግዛምፕል ይሄ ነገር ላንሳ። የስቲም ቦት ለመጀመሪያ ጊዜ ሲሰራ ቦት ከዛ በስቲም አይሰራም ነበር ሰራን የሚሉ ሰዎች ለአከባቢያቸው ሰዎች ለተማሪዎች ለመምህራኖቻቸው ሲናገሩ የብዙ ሰው መልስ የነበረው በፍጹም ስቲም ቦቱን ኢንጂኑን አይቀሰቅሰው ኢንጂኑን ራሱ አይነሳም የሚል ነበር። እና ተሰብስቦ የሄደው ሰው እንዴት እንደሚሰራ ለማየት ሳይሆን እንዴት እንደማይሰራና ሰዎች ለስቆ ለመመለስ ወደ ወንዝ ዳርቻ ሄዱ። ታያላችሁ ይሄ ኢንጂን አይነሳም አሉ። ሰዎቹ ገቡና ኢንጂን ተነሳ። ኢንጂኑ ሲነሳ ታያላችሁ ተነሳ እንጂ አይሄድም አሉ። እዛው ሆነው መንቀሳቀስ ሲጀምር ታያላችሁ ተንቀሳቀሰ እንጂ አይርቅም አሉ። መራቅ ሲጀምር ታያላችሁ ሄደ እንጂ አይመለስም አሉ። ሰዎች ሁልጊዜ አንደኛውን ስቴፕ ስታሳካ ሁለተኛውን ስቴፕ ቻሌንጅ ያደርጓል። ወደኛ ላምጣል ሪፎርሙ እንደመጣ ኤርጎኖሚክስ ያስፈልጋል ከቢሮ ወደ ሀገር ብለን ቢሮ ስንጀምር ምንድነው ቢሮ ማሳደሰው ነው ቢሮ አደስኩ ብሎ ደሞ አሉ። ቀጥሎ ግቢ መጣ ምንድነው ግቢ ማደሳው ግቢ ሀገር ነው እንዴ አሉ። ቀጥሎ ደሞ አከባቢ 4 ኪሎ አከባቢ ሆነ ሰው ይው 4 ኪሎ አከባቢ አደሰው በቃ ሀገር ያደሰ መሰለው እንዴ አሉ። አሁን ሰሞኑን በውይይት ደሞ ሲዘማ የአዲስ አበባ ግልጽ ነው አዲስ አበባ እየተቀየረ ነው ግን ምን ዋጋ አለው እኛ ጋር አልመጣም አሉ። ሁልጊዜ ቫሊዴሽን መጠበቅ ተገቢ አይደለም። አንድ ነገር ስታስብ ዩ ሃቭ ቱ ቲንክ ቢግ ያሰብከው ነገር ስቴፕ ባይ ስቴፕ እያሳካው ስትሄድ ሰዎች ሁሌ ኤክስ እና ራይት እንዲያደርጉ መፍቀድ የለብህም። ሌላ ሶስት ነገር የግድ በስታርታፕ ሙያ የሚሳተፉ ሰዎች ሊያሟሉ የሚገባቸው ነገር አለ። አንደኛው ፎከስ ነው። አሁን ባለው ዓለም ውስጥ ፎከስድ ሰው ማግኘት ከባድ ነው። አንድ የምታስበው ነገር ግራ ቀኝ ሳትል ማየት መቻል። ለምንድን ነው ፎከስድ መሆን አስፈላጊ የሚሆነው? በጣም ብዙ መረጃ ነው ያለው። አሁን አትልክን አንስተህ ለአንድ ጉዳይ ብትጠይቅ በጣም ብዙ የሆኑ መረጃዎች ይፈሱልሃል። እነዛ መረጃ መለየትና የሚያስፈልግህን ማወቅ ራሱ ቀናት ይፈልጋል እንኳን መረጃውን ማግኘትና ከብዛቱ የተነሳ ሰሌክትድ ካልሆንክ ፎከስድ ካልሆንክ ሁሉን ነገር ማወቅ ሁሉን ነገር ማንበብ ከፈለግ አንደኛውን ሳትጨብጥ ትቀራለህ። ሁለተኛው ዲስትራክሽን። እነዚህ ሰዎች አይዲያ ያላቸው ስራ የሚሰሩ ሰዎች ስልካቸውን እንኳን በአቅራቢያቸው አስቀምጠው ያያሰቡትን ነገር ጆት ዳውን አደርጋለሁ ካሉ አንዴ ዋትስአፕ ይጨዋል አንዴ ፌስቡክ ይጨዋል አንዴ ብዙ ረባሽ ነገር አለ። ያ የሚረብሻቸውን ነገር ከአካባቢያቸው በተወሰነ ደረጃ ማራቅ የሚችሉ ፎከስድ የሆኑ ዲስትራክት የማይደረጉ ካልሆኑ በቀረ አይዲያ መውደድ በጣም በጣም ከባድ ነው። የመጨረሻው ኮኔክትድ መሆን። ማንኛውም በፈጠራ በእንደዚህ አይነት የተለየ ሐሳብ የሚሰራ ሰው መሬት ላይ ተቀምጦ ጫካ ውስጥ ተቀምጦ የሚያስብበት ጊዜ ያስፈልገዋል። ከኔቸር ጋር መገናኘት አለበት። በግርግር የሚሰራ ስራ አይደለም። አልፎ አልፎ ራስን ካሉበት አውድ ያወጡ በግሩፕ ለምሳሌ ወንጪ መሄድ ሊሆን ይችላል ጎርጎራ መሄድ ሊሆን ይችላል ዞር ብሎ ወክ ያደረጉ መነጋገር መቻል ግራውንድድ መሆን ብቻ ሳይሆን ኮኔክትድ መሆን ያስፈልጋል። ይሄንን የሚያሟሉ ከሆነ ውጤት እና ያለን በያስባሉ። ብዙ ጊዜ ገንዘብ ባገኝ መንግስት ብድር ቢያቀርብልኝ ካፒታል ባገኝ ይሄ ጉዳይ ይሳካል ብሎ ያስባሉ። ቀድም ያልኳቸው ነገሮች ያሟሉ ሲሄዱ አይዲያው የሚሸጥ ሲሆን ራሱ ገንዘብ አትራክት ያደርጋል። ማግኔቲክ ፓወር አለ። ችግር አለ ወይ? አዎ ችግር ከሌለው ማንዴት ነው ይሳካል። በዚህ ሳቤ ከሄዱ
በእርግጠኝነት የተሳካ ውጤት ያመጣሉ የሚል እምነት አለኝ። ራሱ ችግሩን እንደ ትምህርት ቤት ከወሰዱት፣ ራሱ ፈተናውን እንደ መማሪያ አውድ ከወሰዱት የሚቀጥለውን ሌየር መጨበጥ ይችላሉ። በየቀኑ ትናንሽ ኢምፕሩቭመንት ደግሞ ለትልቁ ውጤት እንደሚያበቃቸው ማሰብ ያስፈልጋል። በዚህ አውዱስ ከተመላለስን እንደ ሀገር እንደ መንግስት እንደ ህዝብ ይሳካልናል ብዬ ነው ማስበው። በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። ምናልባት የማጠቃለያ ሀሳብ ከመጠየቅ በፊት እድል ሰጣለሁ ለተሳታፊዎች። እንደ አንድ ነገር አስታወሱኝ ስለ ተከታታይ ትችት ሲያነሱ፣ በፈረንሳይ ሀገር ውስጥ አይፍል ታወር በተሰራ ጊዜ በዛ ወቅት የነበሩ ስመጥር ሰዎች አሁን የማህበረሰብ አንቂ እንምላቸው ማለት ነው ፔቲሽን ፈርመዋል። ይሄ አስቀያሚ ታወር እዚህ ሀገር ከተሰራ ከዚህ ሀገር እንለቃለን ብለው እንዳይሰራ ተቃውሞ ነበር። ዛሬ ያ ታወር የፈረንሳይ አይከን እንደሆነ እናያለን። እና አሁን እዚህ ሀገር የምናያቸው በየጊዜው የሚነሱ ትችቶች ውጤቱ የጎላ ሲመጣ ያው እንዳሉት እየሸሹ መሄዳቸው አይቀርም። እድል እንድሰጥ ከ አንድ ሴት እዚህ ጋር አንድ እጅ ያለው እጅግ አድርጌ አመሰግናለሁ። ሳሚ አብዱል ቃድር እባላለሁ። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ከመስራቾቹ መሀል አንዷና አሁን ደግሞ ፕሬዝዳንትነት እያገለገልኩ እገኛለሁ። እንደ አጋጣሚ ከዚህ በፊት በእኛ መድረክ ዶክተር ዮብን ፋየር ሳይር ላይ አስቀምጬው ነበረ። ዛሬ ደግሞ ይህንን አደራ ወደ ፕራይም ሚኒስትራችን ስላመጡት እጅግ አድርጌ በጣም አመሰግናለሁ። ሚኒስትሪ ኦፍ ፋይናንስ ብቻ ሳይሆን ሚኒስትሪ ኦፍ ኢኖቬሽንና ቴክኖሎጂ ሚኒስትር እንዲሁም ደግሞ የስራና ክህሎት ሚኒስትር፣ በወጣቶቹ ስም እባካቸው አጨብጭቡላቸው ለእነዚህ ሶስት ሚኒስትሪዎች። ማህበራችንን በር መክፈት ብቻ ሳይሆን በትልቅ ደረጃ ኤምኦዩ ተፈራርመን ትላልቅ የፖሊሲ አድቮኬሲ ስራዎችን እየሰራን ያለ ነው። እንግዲህ አንድ ነገር ብቻ ነው መጠየቅ የምፈልገው፣ ኢኖቬሽን ፈንዱ የት ደረሰ? ከስታርታፕ ፕሮክላሜሽን ኤንድ ኢኖቬሽን ፈንድ ነበር እንደሰማነው ስታርታፕ ፕሮክላሜሽኑ ወደ አዋጅ ወርዶ ወደ ደንብ ወርዶ እንደጸደቀ መረጃው አለን። ዶክመንቱ ባይደርሰንም ግን ኢኖቬሽን ፈንዱን የት ልታደርጉት ነው? ከተፈቀደልኝ የትልቅ ደግሞ ማነቋችን አክሰስ ቱ ማርኬት፣ ያው ትልቁ ገዢ መንግስት ነው 80% በላዩ። መንግስት ደግሞ የሚገዛው ወይ በጣም ካፒታል ድርጅት ነው ወይ ከውጭ ሀገር ነው። ስለዚህ ማርኬት ሼሩ እንዴት ነው የምናገኘው? ጀምረናል ሎቢ ከመንግስት ግዢ ጋር፣ ግን ሚኒስትሪ ኦፍ ፋይናንስም እየሰራበት እንደሆነ እናውቃለን። ማርኬት ላይና አክሰስ ቱ ፋይናንስን ስፔሻሊ ኢኖቬሽን ፈንዷል። ቴንክ ዩ ሶ ማች። እግዚአብሔር ይስጥልኝ ይህንን ድል ስላገኘው። ዳንኤል ሀይሉ ነኝ ከዳን ኢነርጂ። የእኛ ኩባንያ በተለይ አዲሱ ትውልድ ላይ ማዘጋጀትና ማብቃት ላይ ነው እየሰራ ያለው። ቴክኖሎጂ ነክ የሆኑ ስራዎችን ወጣቶቹን ማስተማር ማሰልጠንና ማዘጋጀት እየሰራ ነው። በዚህም ከ8000 በላይ ከዩኒቨርሲቲ የተመረቁ ወጣቶችን አሰልጥነናል። ከ5000 በላይ ደግሞ ህጻናት እድሜያቸው ከ10 እስከ 18 የሆኑ ቅዳሜና እሁድ ስፔሳችንን በመጠቀም ከአንድ አመት ባነሰ ጊዜ ልጆቹ ኮዲንግ፣ ፕሮግራሚንግ፣ ቴክኖሎጂ ነክ የሆኑ ነገሮችን እንዲሰለጥኑ ስናደርግ ሆነ እጅግ ከፍተኛ የሆነ ፍላጎት አለ። ማስታወቂያ ስናወጣ አዲሱ ትውልድ ግር ብሎ ነው የሚመጣው። በጣም ሳት የሆኑ ህጻናት ታዳጊዎች አሉ። ወደፊት ትልቅ ነገር የሚሰሩ አገሪቷ ላይ ትልቅ ተጽዕኖ ማምጣት የሚችሉ ልጆች አሉ። እነሱ ላይ በምንሰራው ስራ ያገኘነው ነገር በተለይ ስታርታፕ፣ አዲስ ነገር መስራት፣ ራስን መቻል የሚለውን ነገር ስናስተምር የሚደርስብን ተጽዕኖ ምንድን ነው? በተለይ ከሚዲያና የእምነት ተቋማት ላይ ሚዲያዎቹ ከሰኞ እስከ አርብ ኳስ፣ ጧት ዘፈን፣ ጧት ሰው ኢንተርቴን ያደርጋሉ። በጠዋት ሰው ተኝቶ ሲነሳ በተለይ ወጣቱ ትውልድ በዛ ጉልበቱ አዲስ ነገር ማሰብ እንዲችል የሚያደርጉበት ነገር ቢታሰብ፣ ራሱ ስታርታፕ፣ ስራ መስራት፣ ራስን መቻል የሚለውን ነገር ቢያወሩ። የእምነት ተቋማት ደግሞ ከእምነት ተቋማት የሚመጡት ደግሞ ከፍተኛ ተጽዕኖ አዲሱ ትውልድ ላይ ተጽዕኖ እያሳደሩብን ነው እና መንግስት በፖሊሲ ወይ በሆነ ነገር እዛ ላይ አንድ ነገር ቢሰራ የሚል ሀሳብ አለኝ። በመጀመሪያ ስለሰጠኝ እድል በጣም አመሰግናለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይም ወጣቶችን ለማነጋገር ጊዜዎትን ሰውተው እዚህ ስለተገኙ አመሰግናለሁ። እኔ የመጣሁት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። እኔ የማነሳቸው ሁለት ጥያቄዎች ነው ያሉኝ። እንደሚታወቀው ተማሪዎች በግቢ ውስጥ በንግድ ሀሳብ ፈጠራ ከፖሊሲ አንጻር የፈጠሯቸው ስታርታፖች በተለያዩ የመንግስት ተቋማት ምን አይነት ድጋፍ ሊሰጥ ታስቧል? እነዛ ከመንግስት የሚሰጣቸው ተቋማት ደግሞ ተማሪዎች ከግቢ ወጥተው
የራሳቸውን ኦፊስም ሆነ ሌሎች ሶርሶች ተረንቀው ለሀገር የሚጠቅሙ ስታርታፖች ላይ ኢንቨስትመንት እንዲደረግባቸው ታስቧል ወይ ነው። በሁለተኛነት ማነሳው ግቢ ውስጥ የሚነሱት ስታርታፖች ሁላችንም ከተለያዩ ሀገር ክፍላችን እንደመገኘታችን ዩኒቨርሲቲ ውስጥ ማለት ነው ማህበራዊ ወይም ደግሞ ለሀገሪቷ ኢኮኖሚያዊ ጥቅም ያውላሉ ብለን አስባለን። ተማሪዎች የፈጠሯቸው የስራ ሐሳቦች ዩኒቨርሲቲ ውስጥ ባሉት በኢንኩቤሽን ወይም ደግሞ ቢዝነስ ዴቨሎፕመንት ሴንተርስ በኢንኩቤሽን ሴንተር አልፈው ሳይክል ቴስታቸውን ጨርሰው ፕሮዳክት ማምረት ወይም ደግሞ ሰርቪስ መስጠት የሚጀምሩ ስታርታፖች ላይ መንግስት እነዛ ተማሪዎች ዩኒቨርሲቲ ውስጥ እያሉ ስራውን እንዲሰሩ አክሰስ እንዲያረጉ ከፖሊሲ አንጻር ምን አይነት አቅጣጫዎች ሰጥቷል? አሁንስ ምን አይነት ተስፋ እንጠብቅ የሚለው በጣም አመሰግናለሁ። ጥሩ አመሰግናለሁ። ክቡር ጠቅላይ ሚኒስትር በተነሱት ነገሮች ላይ ሪፍሌክት ያደርጉ። መልካም። ቀደም ስለ አይፍል ታወር ስታነሳ የሆነ ነገር ፕሮቮክ አድርገኛል ግን የነሱ መልሽ ወደ አንተ መልሳለሁ። የመጀመሪያውን ጥያቄ ከኢኖቬሽን ፈንድ ጋር የሚያያዘው ለማንኛውም የገንዘብ ትራንዛክሽን የህግ መሰረት በጣም አስፈላጊ ስለሆነ ጠያቂዋ እንዳነሳችው የህግ ማቀፉን እየሰራን ያለነው እየተሰራበት ያለ ጉዳይ ስለሆነ ጊዜው ተጠብቆ የሚደርስ ይሆናል። በጣም ከፍተኛ ፈንድ አግኝተን ማንንም ሐሳብ ያለው ሰው ሳይቸገር ገንዘብ እንዳሻው ያገኛል የሚባል ባይሆንም ቀጥሎ ወይዘሮን ፈሪያትም ዲክለር በሚያደርጋቸው ሪፎርሞች አንዳንድ ጉዳይ ያነሳሉ እየተስፋ አደርጋለሁ እየሰራንበት ነው ብዬ ብቻ ባልፍ ይበቃኛል። ገበያን በሚመለከት መንግስት ዋናው ገዢ ነው የሚለው የስታርታፕ አይዲያ ለመሆኑ በጣም ተጠራጣራለሁ። ምክንያቱም ስታርታፕ መንግስት ላይ ዲፔንድ ያደረገ አይደለም። አጋጣሚ ሆኖ ጠያቄ ከጎኗ አንድ በጣም የተሳካላት የስታርታፕ ልጅ ያለውና ራይድ ላይ የሰራች ናት። በፍጹም መንግስት ተማምና አይደለም ራይድ የጀመረችው። ልክ እንደዛ ማለት ነው 120 ሚሊዮን ሰው ታሳቢ አድርጎ የሚሰራ ቴክኖሎጂ የደገፈው ስራ እንጂ መንግስት የሚገዛው መንግስትን እንደ ማርኬት የሚያስብ ከሆነ አደገኛ ነው የሚሆነው። ቶት ሌቭል ነው ማውራው። ከዛ በኋላ ግን መንግስት የግድ ማድረግ አለበት። ለዚህ ነው ፖሊሲ እርምጃ ምን ወስደው ስታርታፕን መደገፍ ሰው ለመደገፍ አይደለም። አንድ ጀማሪ ሰው ሲደገፍ ሚኒመም 50 ሰው ከፍ ሲል 500 1000 ሰው ከቀጠረ የስራ አጥነት ችግር በሀገር ደረጃ ያለውን ፈታ ማለት ነው። የመንግስትን ችግር ነው የሚፈታው ቢደገፍ። በዛ መንገድ እንደ ፓርትነር ነው የምናስበው እንጂ እኛ ደጋፊ የአይዲያው ባለቤት እንደ ተደጋፊ አይደለም የሚወሰደው። ፓርትነር ነን፣ ለጋራ አላማ ነው የምንሰራው። በኋላም ከአዳማ ሳይንስ ላነሳው ልጅም በዚያው መልስ እንዲሆን ለምሳሌ በቅርቡ ሩዝ አመረትን በስፋት። ሩዝና ምርት ሩዝኛ ከስንዴ ለይተን አናቅም ሩዝ ወፍጮ እንደሚያስፈልገው አናቅም ነበር። ሩዝ አመረትንና ለካ በቂ ሆነ ወፍጮ የለንም። እና ወይዘሮን ፍሪያት አሳይመንት ወሰዱ፣ ሙከራ ያደረጉ ማሽን የሰሩ ልጆች ያገኙ። አሁን የተወሰነ ሳምፕል መንግስት አዟል። ምን ማለት ነው? በሚቸግሩን ጉዳዮች ላይ ስራ ፈጣሪ ሰዎች የሚፈጥሩት ነገር ካለ መንግስት በተለየ መንገድ እነዛን አክሰስ አድርጎ ማርኬት ሰጥቶ እንከለይ አድርጎ እንዲሰሩ ያደርጋል። በእንደዚህ አይነት ጉዳይ በማስተዋል ካየን በጣም ብዙ ድጋፎች እናደርጋለን። ለምሳሌ የአዲስ አበባ መስተዳድር በዚህ አመት ወይም የሚቀጥለው አመት አካባቢ የሚጨርሰው አቃቂ ላይ የሚሰራው የኢንዱስትሪያል ፓርክ ፕራይመሪሊ የሚሰራው ለትናንሽ እና ስታርታፖች መስሪያ ቦታ ነው። ከፍተኛ ችግር ስላለ ሼዶች ይሰጣሉ። ሙሉ በሙሉም ባይሆን በተወሰነ ደረጃ ለማገዝ የሚደረግ ድጋፍ ነውና መንግስት አዘ ፓርትነር ባለው አቅም ሁሉ ያግዛል። ግን ውስን ሀብት ያለው መንግስት ስለሆነ ብዙ አይዲያ ሲመጣ ለሁሉም አይዲያ በቂ ነገር ማቅረብ ይቸገር ይሆናል። እስካሁን ያሉ የተሳካላቸው የሚባሉ ኢንተርፕረነርስ ኢትዮጵያ ውስጥ ሰሩትን ስታይ ግን ብዙ የመንግስት ድጋፍ የታየበት ሳይሆን በልጆቹ ብርቱ ቅድም ያልኳቸውን ክራይቴሪያ ማሟላት ላይ የተመሰረተ ነው። እኛ እየተማርን ነው፣ ገና እየነቃን እየተማርን ነው። ባስተማራችሁ ልክ ተምረን እንደግፋችኋለን። የአይዲያው ባለቤት እናንተ ስለሆናችሁ በደንብ እየሸጣችሁ ማስተማር ግን የእናንተ ስራ ቢሆን ጥሩ ነው ብዬ አስባለሁ። ሁለተኛው ሚዲያን በሚመለከት ስለ ስራ መፍጠር ስለ ሰርቶ ማደር ብዙ የሚያወሩ ሚዲያዎች
ያስፈልጋሉ የተባለውን በሁለት መንገድ ብናይ ጥሩ ነው። በመጀመሪያ ሶሻል ሚዲያ ማለት ልክ በምግብ ጃንክ ፉድ አለ እንደምንለው በሶሻል ኢንተራክሽን ደግሞ ሶሻል ሚዲያ ማለት ጃንክ ነገር ማለት ነው። ያን ፊልተር ማድረግ የሰውየው ባለቤት ነው። በጣም ብዙ ቅጥፈት፣ ብዙ ውሸት፣ ብዙ አድባይ ነገር የሚነገርበት ነው። የሰው ልጅም በባህሪው ቻውን ተቀምጦ በቀን ባሉ ጥናቶች 80% ጀነሬት የሚያደርገው ቶት ኔጌቲቭ ነው። ያ ኔጌቲቭ ኢነርጂ አትራክት የሚያደርገው እሱን ይመስለውን ሐሳብ ነው። ይሄ አጠቃላይ እንደ ማህበረሰብ ያለን ችግር ነው። ታሳቢ ቢደረግ ግን ወጣቶች እየሞከሩ ነው። በኢትዮጵያ ውስጥ ፖድካስት የተጀመረ ነው። ፖድካስት ማለት አይዲያ ኢንተርቴን የሚደረግባቸው አውዶች የተፈጠሩ ነው። ዝም ብሎ በተናንሽ ኮንቴንት ብቻ ሳይሆን ቁጭ ብለው አንድ ሰብጀክት ማተር ላይ የሚነጋገሩ ሰዎች ተጀምረዋል። እዚህ አይነት ስራ እነሱም ማየት ጠቃሚ ይመስለኛል። አጠቃላይ ሚዲያው ግን ሳውንድ ባይት ነው። አሁን እኔና እናንተ የተወያየንበትን ነገር በዚሁ መንፈስ መናገር ጥቅም የለውም። ዛሬ አንድ ጠያቂ ሰውየውን ትናለችው ቢባል ግን ብዙም ብዙ ጆሮ ይከፈታል። እና በዚያ ምክንያት ሚዲያዎች ሚናቸውን ከመወጣት አንፃር የሚቀራቸው ነገር አለ። ጥሩ ጅምሮች አሉ። እንደዚህ አይነት ፎረም ደግሞ ያን ነገር ያሻሻለው እንደሚሄድ ማሰብ ጠቃሚ ይሆናል። ሃይማኖትን በሚመለከት ያው አንተም እንደምትገነዘበው ሃይማኖትን በሚመለከት እንዲህ ቢሆን ብሎ መናገር ለኔ ትንሽ ይከብደኛል። ግን ባለኝ መጠነኛ እውቀት ሃይማኖት የሚለው ያልሰራ አይብላ ነው። እዚህ ያልሰራ ያልደከመ ሰው ይብላ ካለ ከሃይማኖት ተቋም ሳቤ ውጭ ነው ማለት ነው። ማንኛውም ሰው ካለፋ በቀር ካልደከመ በቀር ፍሬያማ መሆን አይችልም። ማሰብ ጥሩ ነው፣ መጸለይ ጥሩ ነው፣ ቀና ሐሳብ ጥሩ ነው፣ መድከም ግን ግድ ነው። ካልደከምክ የሚሆን ስላልሆነ በዚያ መንገድ እንደሚያደርጉት ተስፋ አድርጋለሁ ብቻ ብዬ ባልፍህ ነው የምመርጠው። ከአዳማ የተነሳው የመጀመሪያው ቅድም ባልኩት ነው። ዋናው ግን አዳማ ላይ የባዮቴክኖሎጂ ናኖቴክኖሎጂ በኋላ ኢመርጂንግ ያለው ስፔስ ሳይንስ ላይ የሚሰሩ ሴንተሮች ስንጀምር ሁላችሁም እንደምታውቁት አዳማ ዩኒቨርሲቲ በራሱ ለተማሪዎች ለፈጠራ ምቹ የሚባል ካምፓስ አልነበረው። በጣም የማይመች ካምፓስ ነበር። ዛፍ መትከል፣ ሳር መትከል፣ አበባ መትከል ተማሪዎች ማሰቢያ አውድ እንዲኖራቸው ማስቻል መቼ እንደገባህ አላቅም እንጂ እኔ እዛ በመላለስበት ዘመን ፕሮፐር የሆነ አስፋልትም አልነበረም። እነዛ አውዶች ለሰዎች የማሰቢያ ስፍራ ከሰጡ መንግስት አንዱን ስራ ሰራ ማለት ነው። ከተፈጠረ በኋላ የሚገዛው ላይ አይደለም መንግስት መጠበቅ ያለብን፣ የማሰቢያ ፕላትፎርሞች አውዶች ከተፈጠሩ። ባለፈው እንዳነሳሁት ነው፣ ፍሬንድሺፕ ሰው ሄዶ ቲክቶክ ላይ የሆነ ነገር ተሰርቶ ብር ሲያገኝ ራሱ የፈጠረው ይመስለዋል። ፕላትፎርሙ የተፈጠረው ግን በመንግስት ነው። ፍሬንድሺፕን ባንሰራ ኖሮ ቲክቶክ ሄዶ እዛ የሚሰራውን ኮንቴንት መፍጠር አይችልም። አዳማ ላይም እንደዚሁ። ሁለተኛ ከተፈጠሩ በኋላ እሱ እንዳነሳቸው አንዳንድ ጉዳይ ከተፈጠሩ በኋላ ራሱ አዳማ ዩኒቨርሲቲ ለነዛ መማሪያ ቦታ ማዘጋጀቱ አንድ ሰፖርት ነው። ቅድም እንደሰማችሁት ቦታ ችግር ስለሆነ፣ በኋላ ግን ከማርኬት ጋር ማያያዙ ማርኬት ሊንኬጅ ኢን ጀነራል ሊቨሉን በኢኖቬቲቭ ፕሮዳክቶች ቀርቶ ስንዴና ቲማቲም ላይ ተቸገር ነው። ቲማቲም ላስት ዊክ አፋር 3 ብር ነበር። መቼም ሰው ያምን አዲስ አበባ ተቀምጦ፣ አዳማ ግን 10 ምናምን ብር። አፋርና አዳማ ያለውን የቲማቲም ሊንኬጅ ማገናኘትም ሄዴክ ነው። አሁን ባለው ሁኔታ የት ነው ፕሮዳክት ያለው፣ የት ይፈለጋል፣ እንዴት እናገናኝ የሚለው ጉዳይ ገና ብዙ ልንሰራበት የሚገባ ይመስለኛል። እና አንዳንድ ሰዎች ከፈጠሩ በኋላ በቂ የሚባል ድጋፍ ካላገኙ ፍራስትሬት ያደርጋሉ። ቀደም እንዳነሳሁት መቆም የሚባል ነገር አይሰራም። ኢኖቬተርስ ሁል ጊዜ መታገል ማንኳኳት ነው እንጂ ከቆሙማ ራሳቸውን ገደሉ ማለት ነው። በዚያ እሳቤ ውስጥ ከታየ ፕሮዳክቶቹ ወደ ማርኬት እየወጡ የሚሰሩበት ነገር ያድጋል ብዬ አስባለሁ። ባለፈው ታስታውሱ ከሆነ ሰራተኛና ክህሎት ሚኒስቴር ያዘጋጀው ኤግዚቢሽን ላይ ያየናቸው ፕሮዳክቶች አብዛኛዎቹ የእኛን ተጨባጭ ችግር የሚፈቱ ናቸው። እነዛ ልጆች ብዙዎቹ ማርኬት ያገኙ ይመስለኛል። ሳይንስ ሙዚየም ላይ የነበረው ቴክኖሎጂ ኤግዚቢሽን አይዲያ ያላቸውን ሰዎች ከተቋማት ጋር አገናኝቷል። ከአየር ኃይል፣ ከአየር መንገድ፣ ከቴሌኮሙኒኬሽን ጋር አገናኝቷል። በዚያ መንገድ
ፕሮዳክቶች ገበያ ያያገኙ ተፈላጊነታቸው እየሰፋ በሚፈልገው ደረጃ ሊያድጉ ይችላሉ። ይሄ ማለት ግን አንዱ ከግምት ቢገባ ጥሩ የሚሆነው ነገር 30 ሚሊዮን ተማሪ ስላለን 30 ሚሊዮን ኢንተርፕረነር 30 ሚሊዮን ስራ ፈጣሪ እንፈጥራለን ማለት አይደለም። ሰዎች ማሰብ ያለባቸው ነገር ፌል ማድረግም ቢሆን የፕሮሰሱ አካል መሆኑን መቀበል ያስፈልጋል። ለምሳሌ በኳስ ጨዋታ 11ዱም ያንተ ቡድን ተጫዋቾች 11ዱን ጎል ካላገባው ብሎ በረኛው ተከላካዩ ሚድፊልደሩ በተቃራኒ ጎል አከባቢ ቢሆኑ እናክቦ የነሱን ጎል ክፍት ቢተውት እንኳን ጎል ሊያስገቡ ኳስ ያገኙ በረኛውም በረኛ መሆን አለበት ተከላካዩም ተከላካይ መሆን አለበት። ጥቂት ሰዎች ስራ ይፈጥራሉ፣ በጣም ብዙ ሰዎች ደግሞ ሰራተኛ ይሆናሉ። ይሄን መቀበል ያስፈልጋል። ሁሉ ሰው ፈጣሪ መሆን አይችልም። ጥቂቶች ይፈጥራሉ፣ ብዙዎች ደግሞ እንቀጠራለን። እኛ ተቀጣሪዎች ያለን ኳሊቲ አንዳንዴ ፈጣሪዎች ሊያገራቸው ይችላል። ይሄንን ነው አዋህደን እንደ ሀገር የምናድገው እንጂ ሁላችን መፍጠር የሚለው ሳቤ በጣም አስቸጋሪ ነው። አሁን መጨረሻ ላይ ቀድም አንተ ፕሮቮክ ዳርከኝ ሐሳብ ልመለስ። በቅርቡ በጣም ሰፋፊ ውይይት አድርገ ነበር። እዚያውን ካለንበት ከባቢ መፍረስ ጋር ተያይዞ የተወሰኑ ሰዎች ጥያቄ አነሱልኝ። ፒያሳ ያደግንበት የምንወደው ብዙ ነገር ያየንበት ሰፈራችንን አፈረሳችሁትና ከፍቶናል አዝነናል የሚል ነው። አነጋገራቸው የሰዎች ወጣያይቅ አሁን ፒያሳ ላይ ቤታችን ፈረሰ ሳይሆን ሰፈራችን ፈረሰብስ ለነበረ ጠየቅኳቸው የት ኖራላችሁ ብዬ። እና አንደኛው ሰው እኔማ ሲኤምሲ ጂ ፕላስ 2 ገዝቼ ሲኤምሲ ገብቻለሁ አለ። አንደኛው እኔ እንኳን ከቅርብ ጊዜ ወዲህ ሲሲዲ ነው ያለሁት አለ። አይ አንድ ሰው ለራሱ ሲኤምሲ ጂ ፕላስ 2 ወይ ጂ ፕላስ 1 ቤት ገዝቶ ሲሲዲ ገብቶ ወይም አውሮፓ ሄዶ ወይም አሜሪካ ሄዶ ለራሱ የሚመቸው ኑሮ እየኖረ ያ ሰፈር ስለማይመቸው ሽንት ቤት ስለሌለው ሻወር ስለሌለው መውጫ መግቢያ ዛፍ ምናምን ስለማይታይ ብዙ የሚታዩ ጉዳዮች የማይመቹ ስለሆነ ለሱና ለልጆቹ የተሻለውን ስፍራ መርጦ ይሄደ አልፎ አልፎ ሲደብረው በስድስት ወር በሶስት ወር አንድ ሁድ ነጭ ቲሸርት ለብሶ አዲዳስ አድርጎ እነዛን ደሃዎች ሊዝናናባቸው ስለሚፈልግ ፈረሰብኝ ብሎ ያስባል። አየህ ፒያሳ እንደዚህ አይነት ውድ ሰፈር ከነበረ እንደዚህ መፍረስ የማይገባው ነገር ከነበረ አንድም ሰው ከፒያሳ አሜሪካ መሄድ የለበትም። ለምን ይሄዳል? የማይፈርስ ምርት ሰፈር ያለው ሰው ለምን ሰፈሩን ጥሎ ይሄዳል? አንድም ሰው ሲኤምሲ መግባት የለበትም። ለምን ይገባል? ሰፈሩ ለሱና ለቤተሰቡ የማይመች ስለሆነ ነው ጥሎ ይሄደው። እሱ ጥሎ ከሄደ በኋላ ማስ ግን በዛ መንገድ እንዲለወጥ አይፈልግም። ይሄ አይፍል ታወር ላይ ያነሳው ጉዳይ ሁል ጊዜም ሰዎች ለውጥ ሲመጣ ሬዚስት ያደርጋሉ። ለምሳሌ ይሄ ያለንበት ቦታ ከዚህ ቀደም እንደነሳሁት የዛሬ 30 አመት ወይ 35 አመት ገደማ እኔ ብዙ ጊዜ 24 ቁጥር ባስ የሚይዘው እዚህ ጋር ነበር። በደምሮ ማቆይን ሰፈር ባስ ያስኩ ነው ወደ ቡራዩ የሚሄደው ቤተሰቦች ስላሉኝ እዛ። እና ምን አይነት ሰፈር እንደሆነ አቀዋለሁ። ዛሬ ይሄንን ሙዚየም እዚህ ጋር ሳይ የሰው ልጅ ኢማጂን የማድረግ አቅምና ኮንቪክሽን ካለው ደግሞ እንዴት ያን ነገር ሪያላይዝ እንደሚያደርግ ማሳያ አድርጌ ነው የምወስደው። ይህ ፒያሳ የሚባለው አካባቢ በሆነ ዘመን የአራዳነት ምልክት፣ የገበያ ቦታ፣ ብዙ ሰዎች የሚገናኙበት ነበረ። እውነት ነው ይሄ። ከጊዜ ብዛት ሰው እየበዛ የነበረው ኢንፍራስትራክቸር እያነሰ እየሞተ እየሞተ ሲሄድ ግን እጅግ አሳዛኝ የሚባል ሰፈር የኑሮ ዘዮ በጣም ኋላ ቀር የሚባል ሆኖ ቆይቷል። አሁን ምንድነው የሚሆነው ያለ እንደሆነ ቢበዛ በአመት ቢበዛ በሁለት አመት የቆሸሸው ውሃ ጸርቶ ይሄ ዛፍ የሚባል የማይታይበት አካባቢ ዛፍና ሳር ታይቶ ፎቆቹም ካሉ ፕሮፐር ፎቆች ሆነው እነዛ ሲኤምሲና ሲሲዲ የገቡ ሰዎች ሲመጡ ሰፈራቸው የበለጠ አምረው ያገኙታል፣ ሻይ ይጠጡበታል፣ ያርፉበታል። ምናልባትም መልሰው ቤት ገዝተው ይመለሱበታል። እንደዚያ አይነት ነገር ሲጀመር ሬዚስተንስ እናይ መቆም አደገኛ ነገር ነው።
ستارتابس لا يلو سوج فاليديشن كوتش አይፈልጉም ያልኩበት ዋናው ምክንያት እኛ ፒያሳን ሰርተናል ጭንቅላታችን ውስጥ እናቀዋለን ምን እንደይመስል አሁን ሙከራ ያደረግን ያለነው ያ በጭንቅላታችን ኢማጂን ያደረግነውን ሰፈር እያንዳንዱ ሰው አይቶ እንዲዝናናበት ማድረግ ነው እንጂ ምን ቅርጽ ሊይዝ እንደሚችል እናቃለን እነዚህ ፈጥሩ ሰዎችም እንደዛ ናቸው በአምሯቸው ያለውን የፈጠሩት ነገር እንዴት አድርጎ ብዙ ሰዎች እንደሚጠቀሙበት እንዴት እንደሚገለገሉበት ማሰብ ነው ያለባቸው እንጂ ከተገልጋይ ቫሊዴሽን አይጠበቅም ያ ተገልጋይ እንኳን ያንተን ሐሳብ ኤክስ እና ራይት ማድረግ ቀርቶ ባሰብክበት ልክ ማሰብ ቢችል ኖሮ ለም በዚያ ሁኔታ ውስጥ ኖርን ያስብላልና ብዙ ጊዜ አዲስ ሐሳብ ስንጀምር የማይመቹ የሚመስሉ ጉዳዮች ቢኖሩም እስከመጨረሻው ጨክነን መሄድ ያስፈልጋል ያ ሲሆን ይሳካል በያስባሉ እዚህ ያላችሁ ወጣቶች ኢትዮጵያውን ባለው ሁኔታ በቂ ሀብት የላት ብሮክራሲው የእናንተን ሐሳብ ኢንተርቴን ለማድረግ በቂ አቅም የለው ነገር ግን ህልም አለን ተስፋ አለን ተስፋችን ምንድነው እናንተ በቀላሉ ሸብረክ ስለማትሉ እናንተ በቀላሉ ሐሳቦቻችሁን ሰዎች እንዲያደናቅፉ ስለማትፈቅዱ በእናንተ ሰላማዊ ጥረትና ትግል በእናንተ ያልተቋረጠ ዲቮሽን እኛን በማንቃትና በመቀየር የተቀየረች ኢትዮጵያ ተፈጥራላችሁ የሚል ተስፋ ነው ያለው እናንተኛ መጠበቅ ሳይሆን እኛ ምን ተጠብቀው እናንተን ነው በዚያ እሳቤ በአንድ በኩል መንግስት መቀየር አለበት በሌላ በኩል ሶሳይቲው አቲቲዩዱ መቀየር አለበት የኔ ሪስፖንሲቢሊቲ ነው እንደገና ደግሞ ሐሳብ አለኝ ሐሳቤን ሽጬ ካፒታል ፈልጌ ወደ ውጤት መቀየር አለበት ይሄ ሁሉ ነገር ያለው በኔ ጫንቃ ላይ ነው ይህ ትውልድ ያን መሸከም ይችላል ብላችሁ አስባችሁ ብትገፉ እኛ ደግሞ ለመገፋት ዝግጁ ስለሆን ከተደመር ይሳካል ይያስባሉ አመሰግናለሁ በጣም በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር ይሄ ፒያሳን ብቻ ሳይሆን ኢማጂን ያረጉት የኢትዮጵያን አቅም ኢማጂን አርገዋል የዚችን አጠቃላይ አቅም ሀገር አቅም አይቶ ይሄንን ለማውጣት የሚደረገው ጥረት እኔ የዚህ ደግሞ ስኬት መታየት መጀመር ለኔም እዚ ላሉ ወጣቶችም ትልቅ ተስፋ ትልቅ አቅም የሚሆን ነው ኢትዮጵያ የሥራ ፈጣሪዎች ሀገር ተሆናለች ያሉትን በደም ሰምተናል እዚህ ተገኝተው እነዚህን ጥያቄዎች ስለመለሱ እጅግ አመሰግናለሁ ክብረት ይስጥልኝ በጣም አመሰግናለሁ ቴንክ ዩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተከበሩ አፈ ጉባኤ አቶ ታገሰ ጫፎ ተከበራችሁ የክልል ለሳለ መስተዳድራት የከተማ አስተዳደር ከንቲቦች ክቡራን ሚኒስትሮች የተከበራችሁ የዚህ መድረክ ታዳሚዎች ሁላችሁም እንኳን ደህና መጣችሁ ማለት ፈልጋለሁ በድጋሚ ከአንድ እውነት ልጀምርና ወደ ተዘጋጀሁበት ቁም ነገር መለሳለሁ ባንዲያውራ የነበረ ባንዲያረዳ የቀበረ እንዲሉ ክቡር ጠቅላይ ሚኒስትር ቀደም ባነሱት መድረክ ይሄ ጉዳይ ለዓለምም የጥቂት አመታት ቋንቋ ነው ብለው ነበርና ብዙዎች በዚህ ጉዳይ ላይ ባልተናገሩበት በተለይ በእኛ ኮንቴክስት የዛሬ 8 አመት ገደማ የሳይንስና ቴክኖሎጂ ሚኒስትር ሆነው ስለ ስታርታፕም ሆነ ስታርታፕን ለመደገፍ በሚቻልባቸው መንገዶች ላይ ከበርካታ ባለድርሻ አካላት ጋር ይሰሩ የነበሩባቸውን አጋጣሚዎች አስተውሶ ማለፍ የዛሬ ሳይሆን የትናንትም ጭምር አጀንዳቸው እንደነበረ የማሰቢያ መንገዳቸው እንደነበረ የኢትዮጵያ ወጣቶች በራሳቸው አቅም ላይ መተማመናቸው ተገቢ ሆኖ ጉዳዩን የተረዳ መሪ ሲኖር ደግሞ ምን ያህል መስፈንጠር እንደሚቻል እንደ አንድ ትልቅ እድል ሊወሰድ ይችላል ይሄ ጉዳይ ከሳቸው አልፎ የመንግስት ቋንቋ ሆኖ
تقام تقاقمولت بوليسي تندفولت مچو يتبالو قداوش بمولو عقم بفقده متن ديموالو لمادرك يزاريون چمرو بقرب አመራር ያገኘን የምንሰራ ሰዎች ዊትነሶች ለነና ለኛም አብዝተው ለሚወዷት ኢትዮጵያም ትልቅ ተስፋ መሆኑን በስክሬ መጀመር ኢትዮጵያዊ ጨዋነት ነው ብዬ ስለወሰድኩ ነው ማለት ነው። በርካታ የፖሊሲ የህግ የተቋም ያሰራር ያደረጃጀት ጉዳዮችን ለበመለስ ባለፉት 5 6 አመታት ከፍተኛ ርብርብና ጥረት ሲደረግ እንደነበር በኋላ በማነሳቸው አውደታዎች አስደግፋለሁ። አብሬ ሪኮግናይዝ ማድረግ መፈልገው ምንም ባልተመቸው ሁኔታ ብዙዎች መነጋገሪያና መግባቢያ ቋንቋ ባላደረጉበት ወቅት ሳይቀር በግላቸው ይሄንን አስቸጋሪ ሁኔታ ተሰው ተጋፍጠው ይጥሩ የነበሩ ስታርታፖችን ኢንኩቤተሮቻቸውን አክሰለሬተሮችን እና ኤንጅል ኢንቨስተርስ ደግሞ ጥቂትም ቢሆኑ ሎካሎች አሉና ይሄንንም ሪኮግናይዝ አርጎ ማለፍ አሁንም ማንንም ሳይጠብቁ ይሄንን ውጥረት አጠናክረው እየቀጠሉ ያሉ የግል ተቋማትንም really ወጣቶችን ስታርታፖችንም ሪኮግናይዝ አርጌ ማለፍ ፈልጋለሁ። እንግዲህ ቅድም ሲገለጽ እንደነበረው የመንግስት ሚና በተለይም በመደመር ሳቤ የሚመራው መንግስታችን ይሄንን ጉዳይ የሚመለከተው በአንድ በኩል ማነቆችን ከመንገድ ዞሬ ማድረግ በሌላ መንገድ ምቹ ሁኔታ መፍጠር ምቹ ሁኔታ ፈጥር ያለው ብሎ መቆም ብቻ ሳይሆን ያ ምቹ ሁኔታ ቫሉ ክሬት እንዲያደርግ ማድረግን አስፓይር አድርጎ ነው እየሰራ ያለው። ዛሬ እዚ ማቀርበው የአንድ ተቋም ጉዳይ ብቻ ሳይሆን ስራው በባህሪው የበርካታ አካላትን የተደራጀ ጥረት የሚፈልግ ጉዳይ እንደመሆኑ መጠን የተለያየን መንግስት ውስጥ ያለን አካላት ብቻም ሳይሆን ከግል ዘርፉም ጋር ከአደረጃጀቶች ጋር በቅርበት በመስራት ያለፈው 5 አመት ጥረት አካል የሆነው ልክ የወፍ ጎጆ አንዳንድ ሰበዞችን ይዞ የጎጆ መልክና ቅርጽ እንደሚፈጥረው ሁሉ በጋራ መተን የፋይናንስ ውስን የፋይናንስ ተቋማትን ጨምሮ ለኢትዮጵያ አስፓይር የምናደርገውን ስራ ለምምድ የምናደርግበት ኢኮሲስተም ለመፍጠር ያስቻለ ለምምዶችን ስናደርግ ቆይተናል ማለት ነው። ሶ የመንግስት ተቋማትና አካላትም የጎንዮሽ ጥምረት በዚህ ጉዳይ ላይ ፈጥረን በመንግስት ጋር ተጀምሮ የሚያልቅ ስላይደለ ደግሞ የግል ዘርፉን የፋይናንስ ተቋማትንም እንደዚሁ አሳትፈን ኔክስት የሚለው የወፍ ጎጆ ኔክስት ኢትዮጵያን ስታርታፕ በሚል ሳቤ ከትልቁ የመንግስታችን አስፓይሬሽን ኢትዮጵያ በራሷ አቅም በራሷ ልጆች በዋናነት ማደግ መበልጸግ የምትችልበትን እድል የሚፈጥሩ ለመምዶችን ስናደርግ ቆይተናል። የዛሬ እንደዚህ ብሩህ ሆኖ አምሮ ከፍተኛ የመንግስት ኮሚትመንት የሚገለጽበት መድረክ ላይ ለመድረስ የሚያስችል ኤፈርቶች ነበሩና ይሄንን በጋራ ሆነን ያሳደግን መቀጠል አንዱ አብረን ሆነን ከምንሰራቸው ስራዎች ውስጥ ይሆናል ማለት ነው። ስለዚህ ክቡር ጠቅላይ ሚኒስትራችን እንዳነሱት የኢቨንት ጉዳይ አይደለም፣ የዛሬው ስብስብ አንድ ትልቅ ላንድማርክ ነው። ኤቨር ኢን ዘ ሂስትሪ ኦፍ ኢትዮጵያ በስታርታፕ ጉዳይ ላይ የመንግስት መሪ እንደዚህ ቁጭ ብሎ ጉዳይ ብሎ ሞያዊ በሚመስል መንገድ ትንታኔ ሰጥቶ ስራ ውስጥ ቆይቶ የመጀመሪያ ታሪካችን ነውና ትልቅ ላንድማርክ አርገን የምንወስደው የጀመርነውን ስራ ወደ አንድ የላቀ ምዕራፍ ለማሸጋገር አንድ ምቹ ሁኔታ ተደርጎ የሚወሰድ እንደሆነ ለማውሳት ነው።
ይሄ ከዊል ያለፈ ኮሚትመንት በተጨባጭ እየታየ ለመሆኑ ማሳያ ተደርገው ከሚጠቀሱ ጉዳዮች አንዱ ይሆናል። ወደ አክሽነብል ጉዳዮች ለመሄድ የህግና የፖሊሲ ጉዳዮች ትልቅ ትኩረት ተሰጥቷቸው የትኛው ነው አሁን የጀመርነው ስራ ለማሳደግ ለመኮትኮት የሚያመቸው የሚለውን አማራጭ ስን ወደፊት ወደ ኋላ ስናይ ቆይተን ይጥቅማል ያልነውን ውሳኔ ወስነናል። ይጥቅማል ያልነው ውሳኔ የለም አሁን በደረስንበት ደረጃ የበለጠ ማደግ አለበት የሚለውንም አይተን በቅርቡ ፋይናላይዝ የሚሆነው በድጋሚ የህግ ማቀፍ ጉዳይ ይሆናልና ይሄም እየተጠናቀቀ ያለ ይሄ እየተጠናቀቀ ያለ ህግ አንዱ የሚያደርገው ማናቸው ስታርታፖች የሚለውን በደንብ ባሉበት የእድገት ደረጃ ሌብል የሚያደርግ ነው ማለት ነው። ሲያሜም ደረጃም የሚያወጣ ነው ማለት ነው። ይሄ ትልቅ መነሻ ሆኖ የሚያገለግል ይሆናል። በተለይ ደግሞ የፋይናንስና ተያያዥ ጉዳዮችን ለማግኘት ሌሎች መሰል ቴክኒካዊ ድጋፎችንም በተቀናጀና በተደራጀ መንገድ ለማስቻል አንድ ምቹ ሁኔታ ነው የሚሆነው። ይሄንን በማስተባበር መሪ ተቋም ሆኖ በማስተባበር ረገድ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚና ይኖራል። ብቻውን ጀምሮ የሚጨርሰው አይደለም ማለት ነው። ልክ ቀደም እንዳልኩት የሚመለከታቸውን ተቋማት ትብብር የሚሻበት ሊሆን ይችላል ነው በኔቸሩ። ነገር ግን ይሄ የተሟላ ቅርጽ ይዞ አልደረሰንም የተባለውን ጥያቄ በሚመልስ መንገድ ከሚደርሱ ጉዳዮች አንዱ የሚሆን መሆኑን ለማንሳት ነው ማለት ነው። ሁለተኛው ከንግድ ፈቃድ አሰጣጥ ጋር የተያያዙ ከእናንተም ጋር በነበሩን ኢንጌጅመንቶች ያነሳቸው ክቡር ጠቅላይ ሚኒስትራችን ግልጽ አመራር ከሰጡባቸው ጉዳዮች ውስጥ አንዱ ነው። ቀደም ሲል የወጡ ህጎች መካከል ያልነበሩ መናበቦችን ፈቶ አንድ ስታርታፕ ወደ ስራ ሊገባ ሲል ይጠየቅ የነበረውን የኪራይ ውል የሚያስቀር ስርዓት ነው የሚዘረጋው ማለት ነው። ስታርታፖች በነጻነት ያው በባህሪያቸውም ድንበር የለሽ ናቸው። በሐሳብም መገደብ በስፔስም መገደብ የማይፈልጉ ከመሆናቸው ጋር ተያይዞ በገቢዎች ሚኒስቴርና በንግድ ሚኒስቴር ረገድ የሚታዩ የኪራይ ውልን የሚያስቀሩ ስርዓቶች ስራ ላይ ይውላሉ ማለት ነው። ሁለተኛው ይሄንን ስርዓት የሚያሳልጠው የፋይዳ መታወቂያ 4.1 ሚሊዮን ገደማ የሚሆኑ ዜጎች ተመዝግበዋል። እስካሁን ባለፉት ጥቂት አመታት ይሄን የበለጠ የምናሰፋበትና ስታርታፖችን የዚህ ስርዓት ተጠቃሚ የሚሆኑበት ሁኔታ በተለይም በንግድ ሚኒስቴር በኩል ከሚኖሩን የሬጅስትሬሽን ስርዓቶችና ከገቢዎች ሚኒስቴር ጋር በሚኖሩ የሬጅስትሬሽን ስርዓቶች እነዚህ ሁለት ተቋማት ሊድ ሮል ይጫወታሉ። በዚህ ረገድ ይሄንን ተግባራዊ እናደርጋለን። ይሄንን ተግባራዊ የምናደርገው ይገን የምናገኛቸው ሰርቪሶች በትክክልም ስታርታፖች ሊያገኙአቸው የሚገቡ ሰርቪሶች እንዲሆኑ ከማድረግና ከማሳለጥ አንጻር የታየ ነው ማለት ነው። በንግድና ቀጠናዊ ትስስር ሚኒስቴር በኩል የሚደረጉ ለውጦች አሉ። ከነዚህ መካከል የንግድ ድርጅት በኪሳራም ይሁን በሌሎች መገዶች በሚዘጋበት ወቅት ያለውን ያሰራር ስርዓት የተቀላጠፈ ማድረግ ያስፈልጋል ህጉን ተከትሎ። ነገር ግን በተለይ የሊኩዴሽን ኦዲት ጋር የተያዙ ቻሌንጆች አሉ። ሶ ይሄንን ቻሌንጅ ለመፍታት በሚኒስቴር መስሪያ ቤቱ ድረገጽ ላይ ይፋ በማድረግ ቀልጣፋ አገልግሎት እንዲያገኙ ማድረግ ለስታርታፖች አንድ ሊፈጠር ይገባዋል ካልነው ምቹ ሁኔታ አቋያ ነው። ይሄም አክሽን ከሚወሰድበት እና ወደ ተግባር ከሚሸጋገሩ ጉዳዮች ውስጥ ሌላኛው ነው። የቢዝነስ ፕሮሰስ አውትሶርሲንግ የቢፒኦስ ምንላቸው ከቅርብ ጊዜ ወዲህ ፍሎሪሽ ያደረጉን ያለው
በጣም አበረታች ነው ብዙ ኮምፓራቲቭ አድቫንቴጆች አሉ አንዱ ኢትዮጵያን ስፖርት ማድረግ የሚጠይቀን ኤሪያ ይሄ ነው ስካሁን እየሰራን ያለነው እንደተጠበቀ ሆኖ ሶ ፍሎሪሽ እንዲያደርጉ ለማድረግ የሚያስችል በትክክል ቢፒዎችን መለየት የንግድ ስራ ፈቃድ ስርዓት እንዲዘረጋ በአዲስ መልክ ማድረግም አብሮ ስርዓቱ ፍሎሪሽ እንዲያደርግ መደረግ ያለባቸው መንግስታዊ ፋሲሊቴሽንስ እንዲኖሩ ለማድረግ ያግዛልና ይሄም እንደ አንድ ነጥብ የተወሰደ ነው። የንግድና ቀጠናዊ ትስስር ሚኒስቴር ለስታርታፖች አገልግሎት የሚውል የዲጂታል ሰርቪስ የዋን ስቶፕ ሰርቪስ ከምንሰጥበት ጉዳይ ውስጥ አንዱ ከሬጅስትሬሽን ጋር የተያዘ ስለሆነ የአንድ መስኮት አገልግሎት ከምዝገባ ጋር ከፍቃድ ጋር ተያይዞ በተቀላጠፈ መንገድ እንዲያገኙ ማድረግ ሌላኛው ነጥብ ነው። ሌላው ከካሽ ሬጅስተር ጋር ተያይዞ ያጋጠሙ ያሉ ቻሌንጆችን በሚፈታ መንገድ አገልግሎቱን ዘመናዊና ዲጂታል ለማድረግ የተጀመሩ ሀገራዊ የለውጥ ስራዎች አሉ። እነዚህ ተቀላጥፈው እንዲሄዱ ማድረግ ይኖርብናል። ይሄም አልተርኔቲቭ የዲጂታል አማራጭ የሚሰጠው ስለሆነ ፋሲሊቴት በማድረግ ረገድ ትልቅ ለቹ ሁኔታ ከሚፈጥሩ ጉዳዮች ውስጥ አንዱ ይሆናል። ሌላው ከታክስ ጋር የተያዙ ጉዳዮች ናቸው። የገቢ ግብር ማሻሻያ አዋጅ በቅርቡ ተሻሽሎ ወደ ስራ ይገባል ተብሎ ይጠበቃል። ቀደም ሲል 30% ታክስ ግዴታን የሚጥሉ የካፒታል ዋጋ እድገት ጥቅም ታክስ ላይ ለውጥ ይደረጋል ማለት ነው። ለውጦች ይኖራሉ። ከታክስ ጋር ተያዙ ያሉ ኮምፕሌኖች አሉ። በቅርብ ቀን ከእናንተ ጋር በነበረን ዲስከሽንም የተለያዩ ማነቆናቸው ያላችኋቸው ጉዳዮች ስታነሱ ስለነበረ እነዚህን ለመፍታት አዲስ ያሰራር ስርዓት ይዘረጋል ማለት ነው። በገቢዎች ሚኒስቴር በኩል አዲስ የታክስ ድጋፍ መመሪያ ተዘጋጅቶም ወደ ስራ ይገባል። ስታርታፖችን በተመለከተ ይመመሪያ በቀጥታ ስታርታፖችን ብቻ ፎከስ ያደረገ ስለሆነ የነበሩ ደንቦች ላይ ሌሎች አሰራሮች ላይ የነበሩ ክፍተቶችን የሚዘጉ ይሆናሉ። በአንጻሩ ደግሞ የሚያበረታቱና ምቹ ሁኔታ የሚፈጥሩ ይሆናሉ ተብሎ ይጠበቃል። ሌላኛው የብዙ ሰው የልብ ትርታ የሆነው የውጭ ምንዛሬ ጉዳይ ነው። እናንተም በግልጽ እንዳነሳችሁት በኢትዮጵያ ብሔራዊ ባንክ በኩል የሚከተሉት ሁለት ማሻሻያዎች ይደረጋሉ። ይሄንን በተመለከተና ወደ ስራ ይገባሉ። የመጀመሪያው በሀገር ውስጥ በስታርታፕ ንግድ ስራ ውስጥ ያሉና አገልግሎታቸውን በተለያየ መንገድ ወደ ውጭ ኤክስፖርት ለሚያደርጉ ድርጅቶች ብሔራዊ ባንክ ለዚህን ለመደገፍ ከውጭ የሚያገኙትን የውጭ ምንዛሬ 100% ለራሳቸው ጥቅም ላይ እንዲያውሉ ይፈቅዳል። ይሄ ደግሞ መልሶ ፐርፐዙን ሰርቭ የሚያደርግ መሆኑን ማረጋገጥ ደግሞ የእናንተ ኃላፊነት ሆኖ ማለት ነው። በርካታ ስታርታፖች ሁለተኛው ንግዳቸውን ለማስፋፋት በተለይ በስራቸው መሰረታዊ የሆኑ ከውጭ የሚገዙ አገልግሎቶችን ይፈልጋሉ፣ ግብአቶችን። ለዚህ እንዲረዳ የውጭ አገር ግዢ መፈጸም የሚፈልጉ ስታርታፖች በንግድ ባንኮች በኩል የዴቢት ካርድ አገልግሎት እንዲያገኙ ወይም የዋየር ትራንስፈር እንዲከፍሉ ይፈቀድላቸዋል። አምስተኛው የውጭ ሀገር ኢንቨስተሮች አነስተኛ ካፒታልን በተመለከተ ነው። የውጭ ሀገር ኢንቨስተሮች በተለያዩ ዘርፎች ላይ ኢንቨስት እንዲያደርጉ የተፈቀደ ቢሆንም በተለይ አዲስና ጀማሪ የሆኑ ስታርታፖችን ለመደገፍ እንዲቻል የውጭ ኢንቨስተሮችን ተሳትፎ የማሻሻል ጉዳይ ላይ ዝርዝር ጥናት የሚፈልጉ ጉዳዮች አሉ። ናው ጥናቱን እንዲያካሂድ ባለቤት ተበጅቶለታል ማለት ነው። የኢንቨስትመንት ኮሚሽን ዝርዝር ጥናቶችን ያካሂዳል። በዛ ፋይንዲንግ ላይ ተመርኩዘን አስፈላጊው ጥናት ከተካሄደ በኋላ አስፈላጊ የሆኑ የማስተካከያ እርምጃዎች የሚኖሩት መሆኑን ለማመልከት ነው።
ስድስተኛው የፋይናንስ አቅርቦትና አማራጮችን በተመለከተ ስታርታፖች እንግዲህ አንዱ በርካታ ማነቆ ከመባሉት ጉዳዮች ውስጥ የፋይናንስ እጥረት መሆኑ ይታወቃል። ይሄንን ለማቃለል አንደኛው የኢትዮጵያ ኢንቨስትመንት ሆልዲንግ እና ሌሎች ተቋማት ጋር በጋራ በመሆን የፋንድ ኦፍ ፈንድስ ማቀፍ ተጠቅሞ ስታርታፖችን የፋይናንስ ድጋፍ የሚያደርግበት ማቀፍ ይዘረጋል። ሁለተኛ በኢትዮጵያ ልማት ባንክ በኩል አዲስና በአሁን ወቅት በአገራችን በማደግ ላይ የሚገኙ ስታርታፖችን በተለያየ መልኩ ለመደገፍ የሚያስችል ከብድር ያለፈ አክሲዮን ላይ ተመሰረተና ስታርታፖች ያለባቸውን የፋይናንስ እጥረት ያገናዘበ የአሰራር ስርዓት ጥቅም ላይ ይውላል፣ ተግባራዊ ይደረጋል። ያው የሐሳብ ጉልበትን የተረዳ ስርዓት ነውና ያለን ይሄንኑ ከግምት በማስገባት የልማት ባንክ ሐሳብ ይዘው የሚመጡትን ጭምር የሚያስተናግድበት የኢኩዊቲ ፋይናንሲንግ አይዲያ ፋይናንሲንግ ስርዓቶችን ተግባራዊ ያረጋል። እዚህ ጋር ብቻ ግን የምናቆመው አይደለም ማለት ነው። በሄ ትልቅ ኢትዮጵያን ወደ ተመኘንላት የከፍታ ማማ የመውሰድ ጉዳይ ነውና በዚህ ባቡር የማይሳፈር አንድም የፋይናንስ ተቋም አይኖረንም ብለን ነው ያሰብነው። ሶ ሁሉም የፋይናንስ ተቋማት ይሄንን ተግባራዊ እንደሚያደርጉ ይተበቃል። ይሄንን በማስተባበር ረገድ ደግሞ ያሰራር ስርዓቱን የገንዘብ ሚኒስቴር ያመቻቻል ማለት ነው። ሶ እንዳዳመጣችሁት እያንዳንዱ አሳይመንት ባለቤት አለው፣ አጠቃላይ ንግግር አይደለም ማለት ነው። ወደ ስራ የሚቀየር ጉዳይ ነው። በተጨማሪም የተለያዩ የንግድ ባንኮች ስታርታፖች የሚያቀርቡትን ፋይናንስ እንዲያድግ ለማበረታታት በብሔራዊ ባንክ በኩል አስፈላጊውን ጥናት በማድረግ ለግብርና፣ ለማኑፋክቸሪንግ እና መሰል ዘርፎች ቀድም አቅጣጫው ክሊር ስለሆነ በእያንዳንዱ ዘርፍ ውስጥ ያሉ አቅሞች ናቸውና እነዚህን አቅሞች ለመጠቀም የተቀመጠውን የብድር አሰጣጥ ስርዓት በመከተል የንግድ ባንኮች ዘርፉን በፋይናንስ እንዲደግፉ ይደረጋል። በዚህ ፕሮሰስ ውስጥ ደግሞ ያው ራሳቸውን የማዘመን ስርዓቱንም ተግባራዊ ያደርጋሉ ማለት ነው። ሌላኛው የአእምሯዊ ንብረት ጉዳይ ነው። ሐሳብ የባለቤቱ የፈጣሪው ሆኖ ተከብሮ ይቀጥል ዘንድ በማደግ ላይ የሚገኙ ስታርታፖች ተስፋ ሰጪ የሆኑ የአእምሮ ንብረት ተብለው ሊመዘገቡ የሚችሉ ፈጠራዎች ላይ የተሰማሩ በመሆኑ ይሄንን ለመደገፍ ድርጅቶችም ሀገርም ከዚህ ሀብት ደግሞ ተገቢውን ጥቅም ማግኘት እንዲችሉ የቴክኖሎጂና ኢኖቬሽን ሚኒስቴር የአእምሮ ንብረት አመዘጋገብን ለመመዝገብ የሚፈጀውን ጊዜና ሌሎች ተያያዥ የሆኑ ቢሮክራቲክ ሃርድልስ ለማቃለል የሚያስችሉ ስርዓቶችን ይዘረጋል። በተጨማሪም የአእምሮ ንብረትን በመጠቀም የፋይናንስ ድጋፍ እንግዲህ ካሁን ያለን ትራዲሽናል ፋይናንሲንግ ስርዓት ኮላተራል ነው። ቀደም በደንብ አይተናል። ስታርታፖች ደግሞ እነዛ ኮላተራል ባለቤቶች ሊሆኑ አይችሉም፣ ወደፊት ይሆናሉ። ሶ ይሄንን በመረዳት ያሏቸውን የፓተንት ራይቶች እንደ ኮላተራል ለመጠቀም የሚያስችል ስርዓት ነው። ይሄን በተመለከተ አስፈላጊው ለውጥና ማሻሻያ ይኖራል ማለት ነው። ስምንተኛው የጉምሩክ ኮሚሽን ስታርታፖችን ለመደገፍ ሊከተላቸው የሚገቡ ስርዓቶችን የተመለከተ ነው። ኮሚሽኑ ስታርታፖች ላይ ያተኮረና የጉምሩክ አሰራርን በተቀላጠፈ መልኩ ለመተግበር የሚያስችል የጉምሩክ ስታርታፕ የድጋፍ ማዕከል ያቋቁማል። ሶ ኢንስቲትዩሽናላይዝም ይደረጋል ማለት ነው። በጉምሩክ ስርዓት ውስጥ ስታርታፖች በጉምሩክ የቀረጥ ውሳኔ ላይ ለሚኖራቸው ቅሬታ የተፋጠነ ይግባኝ የሚሉበትና መልስ የሚያገኙበት የአሰራር ስርዓት ይዘረጋል። ሶስተኛው በኮሚሽኑ በኩል የሚሰጡ አገልግሎቶችን በተመለከተ አስፈላጊውን ስልጠናና የዲጂታል መረጃዎችን አዘጋጅቶ ተግባራዊ ያደርጋል። አራተኛው ከኢኮሜርስ ጋር በተገናኘ አሰራሮችን በአገር አቀፍ ደረጃ እንዲተገበሩ አስፈላጊ የሆኑ ደንቦች፣ መመሪያዎች የማውጣት ስራ ላይ ይሰራል።
የመጨረሻው የስራና ክህሎት ሚኒስቴርን የተመለከቱ ጉዳዮች ናቸው። ቀደም እንዳነሳሁት አንዱና የመጀመሪያው በጋራ ከሚኒስትሪ ኦፍ ኢኖቬሽን ከኢዲአይ ከዲቢኢ እና ሌሎች የግል ዘርፎች ጋር ሆነን በጋራ የጀመርነው ነዚን ተዋንያን አቀናይቶ በመምራት ረገድ ሚና ያለውን ሀገራዊ ማቀፍ ኔስት ያለውን አጠናክረን እንቀጥላለን። ይበልጥ ኢንስቲትዩሽናላይዝ የማድረግ ነዚህ የሚቀመጡ አቅጣጫዎችን ወደ መሬት ለማውረድ ያስችላል የሚል እምነት ይዘናል። ይሄም አንድ ምቹ ሁኔታ ተደርጎ ሊወሰድ ይችላል። የአንተርፕረነርሺፕ እና የንግድ ልማት አገልግሎትን ስታንዳርዳይዝ የማድረግ በተለምዶ የቢዝነስ ዲቨሎፕመንት ሰርቪስ ስርዓቱን የማዘመን አሁን ላይ ዲጂታል የማድረግ ስራ አጠናቀናል። ሜንተሮችን ዲጂታል ኦንላይን ማግኔት የሚቻልበት ሰርቪሱን ኦንላይን ማግኔት የምትችሉበት እድልም ምቹ ነው ማለት ነው። የግድ ሰዎችን ፍለጋ ከቦታ ቦታ መንቀሳቀስና መንገላታት አይጠይቃችሁም። በቅርቡ ይፋ ይደረጋል። አብሮት የ አይዲያ ባንክና የስኪል ባንክም አብሮት ተገንብቷል። የብሔራዊ ባንክ ፍቃድን ማይጠይቅ ማለት ነው። ሲፈለግ ዶኔት የሚደረግ ሲፈለግ የሚሸጥ ማለት ነው። ከሌላ ቦታም ተገዝቶ የሚመጣ ካስፈለገ ኮምፕሊመንት ለማድረግ የሚመች ቤዚካሊ ግን አገር ውስጥ ያሉ አቅሞችን የማገናኘት ስራ የሚሰራበት ዲጂታል ፕላትፎርም ስለሆነ ስታርታፖችን በማገዝ ረገድ ትልቅ ሚና ይኖራል ተብሎ ይታሰባል። የአንተርፕረነርሺፕ ካልቸርን ለመኮትኮት ኢኖቬሽን ጋር የሚሰሩ ስራዎች እንደተጠበቁ ሆኖ የተለያዩ ስልጠናዎችን ለመስጠት ኢንስቲትዩሽኑ በዚህ በለውጡ የተቋቋመ አዲስ ተቋም ፍሎሪሽ ያረገ ያለ ተቋም ነውና ይሄም የኢኖቬቲቭ የሆኑ አይዲያዎችን ጀነሬት ለማድረግ የሚያስችል የስፔስ ኦፈር ማለው ማለት ነው። ሐሳቦች ከሐሳብ ጀምረው ተኮትኩተው ፕሮዳክት እስኪሆኑ ቢዝነስ እስኪሆኑ ባለው ሂደት ቴክኒካል ሰፖርት መስጠት የሚያስችል ተቋማዊ ስርዓት ነው። ይሄም ተጠናክሮ ይቀጥላል። ሌላው ለብዙሃን ተደራሽ የሆኑ የቴክኒክና ሞያ ተቋማት አሉ። ጠጋ ብላችሁ ተጠቀሟቸው። ትልልቅ የፕሮዳክሽን ሴንተሮች ናቸው። ትልልቅ ማሽነሪዎች አሏቸው። ፕሮዳክት ሌቭል ላይ ስትደርሱ የት ሄደን ማጋ ሄደን እንስራ ብላችሁ ሳትጨነቁ እነዚህን ማዕከላት ማሽነሪዎቹን አሰልጣኞቹን መጠቀም የምትችሉባቸው እድሎች አሉ። ከቲቬት አንተርፕረናላይዜሽን ስትራቴጂ ጋር ተያይዞ ቲቬትን አንተርፕረናላይዝ የማድረግ ትልቅ ስርዓት ተዘርግቶ እየተሰራ ነው ያለው። ለፈጠራ የሚሆኑ ዴዲኬትድ ስፔሶች እና ዴዲኬትድ ወርክሾፕስ ተደራጅተው እየሰሩ ስላለ ይሄም አንድ ኦፈር ነው። ሌላኛው ብሩህ የሐሳብ ውድድር የፈጠራ ሐሳብ ውድድር አመታዊ ውድድር ነው። እስከ 3000 የሚሆኑ አዳዲስ የቢዝነስ ሐሳብ ያላቸው ወጣቶች የሚሳተፉበት መድረክ ነውና ይሄንንም መድረክ በየደረጃው ያሉ ታለንቶችን ለማውጣት ታስቦ የተቀረጸ መድረክ ነው። ይሄንንም ተጠቀሙት። አመታዊ የክህሎት ውድድሮች አሉ። አመታዊ የቴክኖሎጂ ውድድሮች አሉ። ወደፊት በቅርቡ ይጠናቀቃል ብለን የምንጠብቀው የስኪል ፓርክ አለ። ይሄ ኢትዮጵያን የዓለም የክህሎት ኦሎምፒክ ማዘጋጀት እንድትችል የአፍሪካን የክህሎት ኦሎምፒክ ማዘጋጀት እንድትችል ያስችላታል። ከዛ ባሻገር ደግሞ የፈጠራ ሐሳብ ያላቸው ስታርታፖች የሚኮተኮቱበት የሚያድጉበት ትልቅ ስፔስ ነውና እነዚህ ሁሉ የለውጥ ሐሳቦቻችንን ተከትለን ኢትዮጵያን በራሷ ልጆች የማልማት የማሳደግ ከሌሎች ጋር ደግሞ የመተባበር አቅጣጫን እንከተላለን ባልነው መሰረት የተዘረጉ መሰረተ ልማቶችና ያሰራር ስርዓቶች ናቸው። የመጨረሻው የኢኮሜርስ ስራ ላይ የዋለ ኢንተርፕራይዞች ፕሮዳክቶቻቸውን እያስተዋወቁበት ያለ ስታርታፖችም የዚህ ማዕድ ተቋዳሽ ብትሆኑ ያለምንም ፔይመንት
product which I drew on La Alam, Makrab, Yemitchu Betanadil, Yemiset, Ye digital marketing platform, no, Hulligazim, Barrochachin, Yahulachinum, Kift Nacho, Nantan Lamagalgal Zigujunan, Bagara Honan, Ethiopian, Wedetamenyanat, Mait, Wedaman Feligat, Yabilzaganat, M. Salit, Wedhonich Hager, Nashagar Lalo, Amasaganalo. አመሰግናለሁ እድሜ ተነሱትን 9 የፖሊሲ አይዲያዎች ከዛም ባለፈ ደግሞ አተገባበራቸው ምን ይመስላል የሚሉትን እና እዚህ ያሉት ፓናሊስቶች ደግሞ የሚያነሷቸው ሐሳቦችን አንድ ላይ አድርገን ነው የምንነጋገረው ፓናሊስቶቹ በኔ በግራ በኩል የመጀመሪያው ሂዝ ኤክሰለንሲ ዶክተር በለጠ ሞላ የኢኖቬሽን እና ቴክኖሎጂ ሚኒስቴር ከሱ በመቀጠል ዶክተር ዮሐንስ አያሌው የኢትዮጵያ ልማት ባንክ ፕሬዝዳንት ከሱ በስተግራ ሳምራዊት ፍቅሩ የሲኦ ራይድ ከዛም በመቀጠል ቤተልሔም ደሴ ሲኦ ኦፍ አይኮግ ኤሲሲ በስተመጨረሻ ላይ ቅዱስ ፍስሐ አስፋው የኪዩቢክ ፋውንደር እና ሲኦ ናቸው ዶክተር በለጠ ካንተ ልጅምር በእኛ ኢኮሲስተም ስታርታፕ ስንል ምንድነው ምኖችን ነው ስታርታፕ ለን እናወራው አመሰግናለሁ ዶክተር ብሩክ ስታርታፕ ምንድነው የሚለው ዋናው ጉዳይ የዴፊኒሽን ጉዳይ ክላሪቲ ፈልግ ነበር ብዙ ጊዜ በስታርታፕ ኢኮሲስተም ውስጥ ተዋናዮች እንዲሁም ፖሊሲ ሜከርስ እኛም በመናረጋቸው በስታርታፕ ኢኮሲስተም ውስጥ ካሉ አክተሮች ጋር በመናረጋቸው ኢንተራክሽንስ አንድ ነገር ነጥሮ አለመውጣቱን ስንረዳ ቆይተናል ይሄውም ስታርታፕ ምንድነው የሚለውን ዴፊኒሽን ግልጽ በሆነ ሁኔታ ሁሉም ሊረዳው በሚችል ሁኔታ ማስቀመጥ እና የጋራ ተግባቦት መፍጠር ላይ ችግሩ ነው ቆይቷልና ቀድም ሁላችንም እንዳዳመጥ ነው ስታርታፕ ሲባል innovative የሆነ ቴክኖሎጂ መሰረት ያደረገ የማደግ ስኬል አፕ የማድረግ ተስፋ ያለው ግሎባል ቪዥንም ያለው አጠቃላይ ጀማሪ ስራ ፈጣሪዎች በዚህ ማቀፍ ውስጥ ሊታዩ ይችላሉ ግን ይሄ የተነገረው ነው ይሄን መድገም ሳያስፈልገኝ ስታርታፕ ማንላቸው ምንድናቸው የሚለው ልዩነቱ ከመንገር አንጻር ትንሽ ለማለት ሞክራለሁ እንግዲህ ስታርታፕ ስንል ብዙ ጊዜ ኮንፊውዝ እናደርገው ማናቸውም ጀማሪ ቢዝነስ ወይም ቢዝነስ ምንላቸው በተለምዶ እነሱን ነሰሰርሊ ማለት ላይሆን ይችላል ሁሉም ቢዝነስ ስታርታፕ ማለት አይደለም ሶ ቢዝነስ ስንል ሌላው የተለመደው ብዙ ጊዜ ኮንፎርት ዞን ውስጥ የሚቆይ ስቴቢሊቲ ሚፈልግ ስቴብል መሆን ሚፈልግ እና ፕሮፊታብል እነዚህ ሁለት ነገሮች ላይ ፕሮፊታቢሊቲን እና ስቴቢሊቲን ሚፈልግ ነው ስታርታፕስ እንል ግን ብዙ ጊዜ ራሱን ቻሌንጅ ያረገ ኢኖቬሽን መሰረት አድርጎ ፕሮብለም ኢንቨንት ያረገ ኢኖቬት ያረገ ካለው ሰርከምስታንስ የወጣ ቻሌንጅ የጋበዘ ለማደግ ጥረት የሚያረግ በሂደቱ ውስጥ ደግሞ ብዙ ድካሞችን ኢንቫይት የሚያረግ በጣም ኤክስፖነንሻል በሆነ መልኩ ሊያድግ የሚችል የዛ አስፔክት ያለው እንደማለት ነው እንግዲህ ስታርታፕ ማንላቸው ያልኩት አንደኛ ግሎባል ቪዥን ላይ ኖራቸው ይችላል ባለው ጠባብ ኢንቫይሮንመንት ብቻ ሳትስፋይድ ሆኖ በሚሰራው ስራ በሚገኘው ትርፍ ሳትስፋይድ ሆኖ ግን ወጥቶ ኮምፒት ለማድረግ አስፓይር የማያደርጉ ብዙ አይነት ቢዝነሶች አሉ። ሶ ስታርታፕስ እንል ከዛ ሚለየው ቀደም እንደተቀመጠው አንደኛ ስቴብል አይደለም። ስቴብል አይደለም ሁሌም በራሱን ቴስት በማድረግ በመስራት ራሱንም ኦቨርካም በማድረግ ሊሚቴሽኖቹን ኦቨርካም በማድረግ ኮንሲስተንትሊ የማደግ አስፓይሬሽን ያለው እንደማለት ነውና በዚህ ሂደት ውስጥ ብዙዎች ማለፍ አይችሉም። ጥረት ይደረጋል የሚያልፉት ይሄንን ሂደት ኤግዞስት አድርገው ወደ ካምፓኒ ደረጃ ማደግ የሚችሉ ወደ ግሎባል ካምፓኒ ደረጃ ቢቻል ማደግ የሚችሉ እንደ ዩኒኮርን አይነት ወይም ከዛ በላይ በጣም ጥቂት ናቸው ምክንያቱም ብዙ ሀርድልስ ኦቨርካም አድርገው ማለፍ መቻል አለባቸው የፖሊሲ ማዕቀፉ አስቻይ ላይሆን ይችላል
ሶ እነሱ ከሚያረጉት መነሳትና መውደቅ ፖሊሲ ማቀፉ ሪቫይዝ እንዲደረግ ቻሌንጅ ይዞ ይመጣሉ ማለት ነው ለመንግስትም ለሀገርም የፋይናንስና የፈንድ ስርዓቱም አስቻይ ላይሆን ይችላል እንደየሀገሩ ሁኔታ ሶ ይሄንንም ቻሌንጅ ያረጉ አዳዲስ የፖሊሲ ማቀፎች እንዲወጡ የፈንድ ስርዓቶች እንዲዘረጉ መፍቴም ተቋም ይሆንም ይመጡ ሲሆኑ ይሄንን ኤግዞስቲቭሊ ሰክሲድ ያረጉ ሲያልፉ ትልልቅ ካምፓኒ ሆነው መውጣት ይችላሉ ማለት ነውና ይሄንን ሁሉም ቢዝነስ ሳትስፋይ ማድረግ አይችልም አሁን ያው ስታርታፕስ ምን ስታንዳርድ ዴፊኒሽኑ እኛ ገና ለምምድ እየጀመርን ነው ዛሬ ቶኑ ሴት ተደርጓል በከፍተኛ ደረጃ ስካውን ድረስ ሪፈር እናደርገው የስታርታፕ አጠቃላይ ኢኮሲስተምና ካልቸሩ ማቹር ያደረገባቸውን ሀገሮች ቤንችማርክ በማድረግና ኤክስፒሪየንሳቸውን በማየት ነበር ስካውን ስታርታፕስ ምን ወደ ስልም ይመጣልን ይሄ ነው ግን ያን ነሰሰርሊ ወደ ኢትዮጵያ በማምጣት ስታርታፕ ማለት ይሄ ነው ማለት አንችልም ወደኛ ሀገር ነባራዊ ሁኔታ ኮንቴክስቹዋላይዝ ማድረግ ያስፈልጋል ካልቸሩ የሥራ ካልቸሩ የፈጠራ ካልቸሩ አጠቃላይ ያሉት መንግስታዊ መንግስታዊ ያልሆኑ ተቋማት በኢኮሲስተም ውስጥ የሚገኙ ተቋማት የዚህ ሁሉ ድምር እና የሀገሪቱም የእድገት አምቢሽን ያ ሁሉ ኮንቴክስት ተገናዝቦ ነው የኛን ሀገር የስታርታፕ ዴፊኒሽን ሪሴት ማድረግ የሚያስፈልገውና እንደዚህ አይነት መድረኮች ይፈጠሩ ዘንድ እንግዲህ ብዙ ምክክር አድርገናል የሚመለከታቸው ተቋማት የተገናኘን ይሄንን ሪዲፋይን ለማድረግና ወደ ሀገራችን ኮንቴክስት ለመመለስ ጥረት እናደርጋለንና ይሄን መድረክ ፈጥረናል ከዚህ በኋላ ስታርታፕ ማን ነው የሚለው በሚናደርገው ሂደት አዝ ዊ ጎ አሎንግ ሪፋይንድ የሆነ በውድድር ውስጥ ያሸነፈ የነጠረ የሚወጣው ያ የሆነ ይመጣል ማለት ነውና እና አጠቃላይ በቶታሊቲው ነው ማሰብ ያለብን ቶታሊቲውን ስናስብ ብዙ ቻሌንጆች እንዳሉ ማሰብ ያስፈልጋል አስቻይ ሁኔታዎች ለመፍጠር መንግስት ጥረት ያደረገ ነው ዛሬ ቶኑን ሴት አርጓል በዚህ ሂደት ውስጥ ግን በጣም ብዙ ቻሌንጅ ሲኖራሉ እነሱን ሰክሰስፉሊ ኦቨርካም በማድረግ ስታርታፕ ሆነን ከኢትዮጵያ ስፕሪንግ አርገን ግሎባል አክተር ግሎባል ኢኮኖሚ ውስጥ መጫወት የምንችልበትን ቁመና የገነባን እንድንሄድ ዝግጁ መሆን አለብን ሶ አሁን ሚኒመም የሚባለው የፖሊሲ ቶን ዛሬ ሴት ተደርጓል ማለት ነው በዚሁ አጋጣሚ እንኳን ደስ ያላችሁ ማለት ፈልጋለሁ አመሰግናለሁ በስታርታፕ ኢኮሲስተም ላይ ካሉ ቻሌንጆች መካከል አይ ቲንክ ራይድ ከአይዲያው ጀምሮ አሁን እስካለበት ድረስ ያልሄደበት ነገር የለም ያልተወጣው ተራራ የለም ሶ እነዚህ ዛሬ ከምናልባት ከአናውንስመንቱ ጋራም በተያያዘ ሊሆን ይችላል አንቺም ከጀመርሽበት ጊዜ ጀምሮ ዛሬ 60 ምናምን ሺ ያህል ድራይቨር ኖሮ ትልቅ ሰርቪስ የሚሰጥ ድርጅት ነው እንዴት ታያዋለሽ ይሄንን ባንቺ በኩል ከዛሬ ከተነሱት እና ከተነገሩት ንግግሮች ከስታርታፕ ኢኮሲስተም ጋር መንግስት ምን ያህል አድቫንስ አድርጓል እኔ በየሚዲያው ሲሰጠው የነበረው ኢንተርቪው መንግስት ይሄን ማረግ አለበት ሲይ መደረግ አለበት ስል የነበረው እንዳለ ዛሬ አብዛኛው ሶልቭ ተደርጓል በጣም ደስ ይላል ማለት ነው ስለዚህና እንኳን ደስ ያላችሁ እሄ ምናልባት እኔ ደስ ያለኝ ምክንያት የዛሬ 10 አመት ካራት ወር ራይድ ሲወለድ እንደዚህ አይነት ፖሊሲ ቢኖር ኖሮ እንዳልባት ራይድ በሁለት አመት ውስጥ ትልቅ ድርጅት ይሆን ነበር አፍሪካንም ተቆጣጥረናት ነበር ስለዚህ ይሄ መሆኑ ትልቅ ነገር ነው ወጣቶች እንደትንሽ እንዳታዩት ማለት ወዳለሁ እና ዛሬ ምንድነው ማወራው ሁሉ ስክል ድረስ ማለት ነው ሁሉ ተፈቷል ግን በፕሮሰሱ በጣም ብዙ ችግር አይተናል በጣም ከአይዲያው ጀምሮ አይዲያውን ለማስረዳት በርስና እንኳንም ይከፍትልንም አልነበረ አንድ የድጋፍ ደብዳቤ ለማጻፍ 3 ወርና 4 ወር ፈጅብን ነበር እሱ ብቻ አይደለም በጣም ትራይቨር ገን ጥሩ ራይድ በጣም ቴክ ኦፍ ያደረገ ምን ሆነ የኛ አሽከርካሪዎች ወጥተው በሚሰሩበት ጊዜ ኮድ 3ቶቹ ላዳዎቹ ህግ አስፈጻሚ ሆኑ መስኮት እየሰበሩ በጣም ብዙ አሽከርካሪዎቻችን ተጎዱ በጣም ብዙ ንብረት ተጎዳ ማለት ነውና ይሄ ሲሆን ያው ከተማ አስተዳደሩ ጋር ሄጄ አስተዋውሳለሁ ያው ምንም ስለሌለ ኮኔክት ምናረግበት 3 ቀን የቆምኩት በራቸው ላይ በደንብ እንዲያዩኝ ማለት ነው እና ምን ፈልገሽ ነው ተባልኩኝ አይሽቶን ፈልጌ ነው አልኩኝ በቃ አሁን ቢዚ ነኝ እናም ብለው ገቡ ከዛ ያለኝ አማራጭ ስልካቸውን ማፈላለግ ነበር ስልካቸውን አገኘሁኝ ከዛ ማታ ቴክስት አረኩላቸው ዋትስአፕ ላይ እኔን ሰርቻለሁ እና ቢ ኤክስፕሌን አረኩላቸው ነገ 2 ሰዓት እንድትመጪ ተባልኩኝ ጠዋት 2 ሰዓት ስደርስ ነገርኳቸው እርሱ
የሰጡት መግለጫ ይቻለው የዛሬ 10 አመት 5 አመት 10000 ሰው የስራ ዕድል ፈጥራለሁ ብሎ ብለዋል። እኔ ግን በስድስት ወር 7000 ሰው የስራ ዕድል ፈጥሬያለሁ። ስለዚህ ይሄ ድርጅት መቀጠል አለበት። እየታሸገብኝ ነው፣ ይሄን ያህል ችግር እየደረሰብኝ ነው አልኩኝ። ፋይናሊስታቸውም አንደርስታንድ አድርገውት ስለነበረ ቶሎ ሶሉሽን ተሰጠኝ ማለት ነውና በፕሮሰሱ እንደ ስታርታፕ ሁለቴ ድርጅት መዘጋት ቀላል አይደለም። 3 ቀን የኛ ሲስተም ለደቂቃዎች መቋረጥ አይችልም። public no serve የሚያደርገውና ያንን አድርገን አለፈን። እሱን ካለፈን በኋላ አይ ድጋሚ መስራት የለባችሁም ተብለን ታሸገን። በጣም ከባድ ጊዜ ነበር because እኛ ደሞዝ እንኳን ለመክፈል በጣም ስትራግል ያደረገን ነው። እሱ ብቻ አይደለም ኢንቨስትመንት ማግኘት በጣም ከባድ ነው። ፕላትፎርም ራይድ በተወለደበት ጊዜ አልነበረም ኢንቨስተሩንና ስታርታፑን የሚያገናኝ ፕላትፎርም። ስለዚህ እኔ ምንድን ነበር ስራዬ በየቢቱቢ እየዞርኩኝ ሀብታም ወይ የድርጅት ባለቤት ነው ፕሮፊታብል ነው የሚባለውን ሰው ሄጄ ማናገር ነው፣ ፒች ማድረግ ነው። ፒች አድርጋለሁ እና 300 ሰው ሪጀክት አድርጎኛል። በጣም ከባድ ነው። ከዚ እኔ ደሞዜን አጠራቅሜ ነው የጀመርኩት ይሄን ድርጅት። በዛ ጊዜ ፒች በማረግበት ሰዓት 5 ሳንቲም ኪሴ የለም። ሶ የየሮትኩኝ የርኩኖ ፒች ማደርግላቸውና ስስ ካይንድ ኦፍ በጣም ከባድ ጊዜ ነበር ያሳለፍኩት። ያው ድቤ ለሊንክድን ብዙ ጊዜ እናገራለሁ። ኢሜይልም ምንም አድርገኝ ኢንቨስትመንት አገኘው ማለት ነው። ቴክኖሎጂ ላይ ሴት ሆና ኤግዛምፕል የምትሆነኝ ማግኘት በጣም ከባድ ነበር። ስለዚህ አይ ሃቭ ቱ ቢ አን ኤግዛምፕል ብዬ ወደፊት መጣው። ከዚህ በፊት ሁለት ፕሮዳክቶች ፌል አድርገውብኛል በኢንቨስትመንት አክሴፕታንስ ባለማግኘት በፖሊሲ ምክንያት ያ ፌል አድርገውብኛልና ሶ በፕሮሰሱ ላይ በጣም ብዙ ችግሮች አልፈናል። እሱ ብቻ አይደለም መንግስት ቢሮም ስንሄድ ያው መንግስት ሲባል አሁን ባለው ሳይሆን ብዙ ሚኒስትሩ ቢሮዎች እንደጃለው ባንኮች ጋር ሎን ጠይቀ ያለው ቴክኖሎጂ ሴክተር ሪስኪ ሴክተር ነው አናስተናግድም ተብዬ በጣም ብዙዎቹ ሸኝተውኛል። ከዛ በኋላ ወደ ክስ መግባት ነበረብን። ማንን? ያው የመንግስት አካላትን ሳይሆን ቢሮውን መክሰስ ነበረብን ፍርድ ቤት። ሁለት አመት አታምኑኝም 3 አመት ያህል በሁከት ይታገድልኝ በሚል ነው ስራ ኦፕሬት ስናረገ የነበረው ማለት ነው። ሶ ከሰን ብዙ ተከራከረ። ለኛ እንደ ስታርታፕ በጣም ብዙ ሚሊየን ብር ነው ያወጣነው። ምን ሰራውን ብር መልሰን ለፕሮዳክት ወይንም ለአርኤንዲ ኢንቨስት ማድረግ ሲኖርብን ምን አደረገን? ለህግ እንዲከበርልን እዛ ላይ ኢንቨስት ማድረግ ጀመርን ማለት ነው። ሶ ምናልባት እንደዚህ አሁን ተደርጎልን ቢሆን ኖሮ አፍሪካን ስካውንት ቆጣራት ነበር። እነቴን ነው ብላችሁ ብራቮ። ስለዚህ ያወጣነውን ኤፈርት ሆነስትሊ ስፒኪንግ ዛሬ ሪኮግናይዝ ተደርጎ እንደዚህ አይነት ነገር መምጣቱ በጣም ደስ ብሎናል። የተነገረው ነገር ፕራክቲካሊ ይሆናል ብዬ እኔ አምናለሁ። ስለዚህ ወጣቶቹም ተስፋ አድርጋችሁ መስራትና ማንቋቋት ነው ወደ ኋላ ማለት የለባችሁ ብዬ አምናለሁ። አመሰግናለሁ። ዶክተር ዮሐንስ ወደ አንተ ልምጣና ከቅድም አናውንስ ከተደረጉት መካከል አንደኛው የፋይናንስ የተለያዩ የፋይናንስ ማዕቀፎችን መዘርጋት ነው። በዚህም መካከል በተለይ የኢትዮጵያ ኢንቨስትመንት ሆልዲንግ ራሱን የቻለ ኮኢንቨስትመንት ፋሲሊቲ ሲቋቋም የተቋቋመው ዲሪስክ አድርጎ በጆይንት ቬንቸር ብዙ ነገሮች ላይ ለመሰማራት ነው። ከዛ ባለፈ ደግሞ በዲቢ በኩል የተለያዩ ከአይዲያ ፋይናንሲንግ ጋር የተያዘ ኤኩሪ ኳዛ ኤኩሪ ሆኑ ፋሲሊቲዎች ላይ እንደሚሰራ ነው አናውንስ የተደረገው። ምናልባት ስፔሲፊካሊ በአንተ በኩል ያለህን እይታ ከስታርታፕ በተለይ በዲቢ በኩል በጣም በጣም ብዙ ሰፖርት እያደረጋችሁ እንደሆነ ይታወቃል። ያለህን አጠቃላይ እይታና ስፔሲፊካሊ ደግሞ ዛሬ አናውንስ ከተደረገው ጋር በተያያዘ ምን መጠበቅ ይችላል ይሄ ሁሉ ስታርታፕ? የኛ ስታርታፕ ፋይናንሲንግ የምንጠብቀው ምንድን ነው? አንደኛ ኢኖቬቲቭ መሆን አለባቸው። ፕሮዳክቲቪቲ ላይ ለውጥ የሚያመጡ ኤፊሽንሲ የሚፈጥሩ ተወዳዳሪነትን የሚጨምሩ አሰራሮችን የሚፈጥሩ መሆን አለባቸው እና ዲስራፕቲቭ የሚባለውን ፕላስ ደግሞ ሃይ ግሮዝ ፖቴንሻል ያላቸው የሚለውንም የሚያሟሉ እንዲሆኑ እናያለን። ነገር ግን በሶስት እንከፍላቸዋለን እነዚህን ስናያቸው። የመጀመሪያው አዲስ አይዲያ የሆነ ከሆነ አዲስ ኢኖቬሽን ነው፣ አዲስ ምርት ነው፣ ይዞት የሚመጣው ምርት አዲስ ነው። እሱን አንዱ ፋይናንስ የምናደርገው ነው። ሁለተኛው በሪቨርስ ኢንጂኒሪንግ የሚፈጠር ሊሆን ይችላል። ከዚህ በፊት የተፈጠረ ምርት ነው። ምርቱን፣ ዲዛይኑን፣ ሲስተሙን
እንደገና እንትን ብሎ ከዛ ተነስተው በኢትዮጵያ ኮንቴክስት የተሻለ ስራ መስራት የሚቻልበት ምርታማነት መጨመር የሚቻልበት በግብርናው በኢንዱስትሪው ሊሆን ይችላል ሰርቪስም ሊሆን ይችላል ለውጥ ሊያመጣ የሚችል ስራ የሚሰራ ከሆነ ያንንም በሪቨርስ ኢንጂነሪንግ እንትን ያለውንም እሱንም ኢኖቬቲቭ ፋይናንስ ስታርታፕ ብለን ነው የምንወስደው ምክንያቱም ሌሎች ሀገር ተፈጥሯል ፕሮዳክቱ ግን ወደ ኢትዮጵያ አምጥቶ ያንን አጥንቶ ዲዛይኑን እንትን ብሎ ኖሌጁን አኳየር አድርጎ እዛ ላይ ደግሞ የራሱን ተጨምሮበት አዲስ ምርት አድርጎ ለኢትዮጵያ ሁኔታ ኮንቴክስት የሚሰራ የተሻለ ምርት የሚያመጣ ሆነ እሱንም እንደዚህ የምናየው ነው በሁለተኛ ደረጃ ያለው ሶስተኛው ኢንክሪመንታል የሚባለው ወይም ደግሞ ተጨማሪ አይዲያ ባለበት ምርት ላይ ተጨማሪ ሐሳብ ጨምሮበት ኢንክሪመንታል እንትን ካለው እሱንም እንደ ስታርታፕ እናየዋለን ስለዚህ እነዚህ ሶስት አይነቶችን ነው በእንትኛ ኮንቴክስት ፋይናንስ እናረጋለን ብለን ያዝ ነው ይሄንን ፋይናንስ ለማድረግ አንዱ ትልቁ ቅድም በሰፊም ሲነገር እንደነበረው ትልቁ ሀርድል ያው ችግር ፋይናንስ ነው ሶ ፋይናንሱን ስታርታፖች እንደተባለው ነው ሐሳብ ነው ያላቸው ገንዘብ የላቸው ግን ትልቅ ሀገር ሊለውጥ የሚችል አንድን ሴክተር ሊያሻግር የሚችል ምናልባት ኢትዮጵያ በኢምፖርት ሰብስቲሽን ያሰበችውን ለውጥ አምጥቶ በአለም ገበያ በዋጋም በጥራትም ተወዳዳሪ ሊያደርግ የሚችል ስራዎች ለሚሰሩ ስራዎች ናቸው እነዚህ እነዚህን ማጣት በፋይናንስ ምክንያት ስለማያስፈልግ ምንድን ነው ያደረግነውኛ ኳዘ ኤኩቲ ፋይናንሲንግ የሚል ሞዳሊቲ ነው ኳዘ ኤኩቲ ፋይናንስ ኳዘ ኤኩቲ ፋይናንሲንግ ማለት ኤኩቲ ፕላስ ሎን ማለት ነው ሶ ኤኩቲው ባንኩ በሐሳቡ ላይ በኢኖቬተር በሚያቀርበው ፕሮጀክት ላይ ኢንቨስት ያደርጋል ባንኩ ፕራይቬት ሴክተር ኢንቨስት የሚያደርግ ከሆነ መጀመሪያ ቅድሚያ ይሰጣል ከመጣ ጥሩ ነው ካልመጣ ባንኩ ይገባል ኢንቨስት ያደርግና ከሰውየው ከኢኖቬተሩ ኤኩቲ ካለው ኮንትሪቢዩት የሚያደርግ ከሆነ እሱንም እድል እንሰጠዋለን ሁለተኛ ይሄንን እስከ 50% ድረስ ያለውን ባንኩ ኤኩቲ ፋይናንስ ያደርግና የሱ ተጨማሪ ካለ ከተጨማሪ ሆኖ ይገባል ማለት ነው ከዛ በኋላ ቀሪውን በሎን እንሰጠዋለን ማለት ነው ስለዚህ ቢዝነሱ በሎን ሎኑን በግሬስ ፔሪድ ይኖራል ከዛ በኋላ እየከፈለ እንትን ያደርጋል ኤኩቲው ላይ የኛ ኤኩቲ በሚሆንበት ጊዜ ባለቤቱ እኛ ስለምንሆን ባንኩ 50% ትርፉን ለባለቤቱ እንሰጠዋለን ለኢኖቬተሩ ከኛ ኤኩቲ ማለት ነው እኛ ኢንቨስት ባረግነው 50% ትርፉ ለሱ ነው የሚሰጠው ማለት ነው ሶ ያ 50% ምንድነው የሚያደርገው ከኛ ጋር ያለውን ሼር እየገዛ ወደ ራሱ እንዲያስተላልፍ ለማድረግ ነው እኛ ከሱ ጋር ምን ቆየው ከ5-7 ድረስ ነው ማክሲመም ምን ቆየው ከ5-7 ድረስ ባለው ጊዜ ውስጥ እየገዛ ይወስዳል ማለት ነው ከኛ ጋር የራሱ ተጨማሪ ገንዘብ ካለው ኤኩዊቲ ኮንትሪቢዩት ካደረገ 100% ፕሮፊቱ የራሱ ነው የሚሆነው እኛ ሼር አናረግም የራሱ ኤኩዊቲ 100% የሚያገኘው ትርፍ የራሱ ነው የሚሆነው ሶ እንደዚህ ኮምባይን አርገን ነው በሶስት ደረጃ የተምናርገው ስንወጣ ኤግዚት ስትራቴጂያችን ምንድነው ያው በካፒታል ማርኬት አለ የራሱ የማይገዛው ከሆነ ካፒታል ማርኬት በኩል ለፕራይቬት ሴክተሩ ለሌሎቹ ሸጠን እንወጣለን ማለት ሌሎችን እንቀጥላለን እንደዚህ ያደረግን ማለት ነው ይሄን ለመስራት ኢትዮ ካፒታል የሚባል ፒኤልሲ አለ ሶ የኛን ባላንስ ሺት እንዳይነካ ቀጥታ በኢትዮ ካፒታል ፒኤልሲ በኩል ነው ኢንቨስትመንቱ የሚካሄደው ኢኩዊቲውን ማኔጅ የሚያደርገው እሱ ነው ሶ ይሄ ነው እንግዲህ በተለይ ወደ አንቺ ልምጣና በተለይ አይ ቲንክ ላንቺ ትልቁ ቻሌንጅ እየሰራሽ የነበረበት ላይ ከአይኮክስም አሁንም ደግሞ ከኤአይ ጋራም በተያያዘ የምትሰሩ ስራ አለ ሶ ሜቢ ጀስት ቶክ አባውት ኤ ሊትል ቢት አሁን እየሰራችሁት ያሉትን በጣም ኢኖቬቲቭ የሆኑ አይዲያዎች ስላሉ ለሰውም ሼር ልታደርጊ ነው ከዛ ጋራ በተያያዘ እነዚህ አሁን አናውንስ የተደረጉት ፖሊሲዎች በምን ያህል ደረጃ ሰፖርት ያደርጋሉ የትኞቹ ስፔሲፊካሊስ ደግሞ የእናንተን አሁን ያሰባችሁትን ነገር መሬት ለማውረድ ይጠቅማችኋል ቴንክዩ በጣም ነው አመሰግነው ትሩሊ ሳምሪ እንዳለችው በጣም It's an exciting day. በጣም ደስተኛ ነን. To be honest, ባለፉት ያው 15 አመታት ውስጥ ቴክ ውስጥ ነበርኩኝና እንደዛ አይነት ፎከስ ትኩረት ከዛ ደግሞ እንደተባለው አክሽነብል ሊሆኑ ሶሉሽኖች ሲሰጡ to be honest ብዙ አላየሁም.
سنواي سننغاكر يقوين باتشو وشكروش بمفتاتاتشو بتام بتام دستيانن سلاي كوغلابس አይኮግላብ ሲተመሰረተው ይገርማችሁ ከ11 አመት በፊት ነው 11 አመት በፊት ማለት AI artificial intelligence robotics የሚባለው ኮንሰፕት በጣም ሩቅ ነበር ስለዚህ መጀመሪያ ምንሽሊ ሲጀመር አይኮግላብስ ያው እዚህ ያለው ክላይሜት ገና እንደዛ አይነት ሶሉሽኖችን ለመሸጥ ወይም ለፕራይቬት ሴክተሩ ለማቅረብ ዝግጁ አልነበረ ስለዚህ ምንድነው ታለንት አለ ኢትዮጵያ ውስጥ እንዴት ነው ያንን ታለንት ወደ ውጪ መሸጥ ምን ይችላል ብለን ነበር የጀመርነው ስለዚህ የሚገርማችሁ የዛን ጊዜ the concept of ውጭ ሀገር የሆነ ስራ ሰርቶ ብር ማምጣት የሚባል ላይሰንስ ኤግዚስት አያደርግም ነበር ስለዚህ ለመጀመሪያ ጊዜ ሶፍትዌር ኤክስፖርት በሚል ላይሰንስ አወጣን ማለት ነው ኢቭን ዘን ኤክስፖርት ስለሆነ ኤክስፖርት የሚደረገው ነገር ማየት ስላለባቸው በሲዲ አድርገን ሄደን እንሰጣለን ስለዚህ ከዛ አሁን ሉኪንግ ባክ አሁን ቢፒኦ ላይ ያለው ትኩረት አውትሶርሲንግ ላይ ያለው ትኩረት በጣም ትልቅ ነው እኛም በዛ እናምናለን ምክንያቱም ኢትዮጵያ መሸጥ የምትችለው ትልቁ ነገር ታለንት ነው ብለን ስለምናስብ ማለት ነው ነገር ግን አሁንም ሉኪንግ ባክ አይኮግላብስ ከተመሰረተ ጊዜ ጀምሮ ያው ታለንት ነው የምንሸጠው ስለዚህ ታለንት ያስፈልገናል የት ነው ታለንት የሚመጣው university አይደለ ግራጁዌት አድርጎ ሰው ሃየር ወደ ማድረግ እንሄዳለን ነገር ግን አይኮግላብስ አትሊስት ከአንድ እስከ ሁለት አመት ድረስ እነዚህን ተማሪዎች በማሰልጠን ብዙ ሪሶርስ ያጠፋል ከዛ ነው ወደ እንደገና ወደ ስራ መቀላቀል የሚቻለው ማለት ነው ስለዚህ አይኮግላብስ for the past 8 years heavily ታለንት ላይ ኢንቨስት ሲያደርግ ቆይቷል ማለት ነው ማለትም ልጆችን ከኮዲንግ የፕሮግራሚንግ ስኪል ሴቶችን ከማስተማር ጀምሮ የዩኒቨርሲቲዎች ውስጥ እንደ ሮቦ ሶከር አይነት ኮምፒቲሽኖችን በማምጣት ሲሰራ ቆይቷል ነገር ግን አሁን ደግሞ መለስ ብለን ስንመለከት እሺ እስካሁን ድረስ ለውጭ ሀገራት ስንሰራ ቆይተናል እንደ ሄርሺ ቾክሌት ሶኒ ሚውዚክ መታቋት በጣም ነው ፌመስዋ ሶፊያ ዘ ሮቦት አክቹሊ አሁን ቅርብ ቀን ደግሞ አዲስ ሮቦት እናመጣለን ዊል አናውንስ ኢት ቬሪ ሱን ከኢትዮጵያ AI ኢንስቲትዩት ጋር እየሰራን ነው እሱ ላይ ነገር ግን መለስ ብለን ተመልክተን ምንድነው ሀገራችንስ ማድረግ ምን ይችላል አሁን ለAI በደም ትኩረት እየተሰጠ ነው በተለይ ደግሞ we really happy with the sandbox because ገና የዴታ ፖሊሲ ሬጉሌሽን ገና ወደ ፖሊሲ የመጣበት ሆነበት ጊዜ እንዴት ነው ዴታን ዩቲላይዝ አድርገን ያው one now power ማረገው AI data ስለሆነ እንዴት ነው መስራት የምንችለው ብለን መመልከት ይችላልና ይሄን ለማድረግ ኢኖቬት ለማድረግ አዳዲስ ነገሮችን ለማምጣት ከሌላ ሀገር ከተማርነው ኤክስፒሪየንስ ደግሞ ተመልሰን በተር ሀገር በቀል የሆኑ ሶሉሽኖችን በራሳችን ሰዎች ለመስራት አሁን ሁኔታው ስለተመቻቸልን በእውነቱ በጣም በጣም ደስተኛ ነኝ ቅዱስ ስለ ኪዩቢክ ትንሽ ተነግረናል ግን አይ ቲንክ ኪዩቢክ አሁን እናንተም ትሰሩት ኩዊሪ ኢሴንሺሊ የስታርታፕ ዴፊኒሽን ነው ብዬ በራሴ የማስበው ኢትስ ሪስኪ ኢትስ ታይምሊ ኢትስ ዴሪንግ ኢን ተርምስ ኦፍ ዋት ኢትስ ትራይንግ ቱ አቺቭ ኢኖቬቲቭም ነው ይሄን ሁሉ ኢንካፕሱሌት አድርጎ ነው ስራ እየሰራ ያለው ሶ ኢትዮጵያ አሁን በዚህ መንገድ ከስታርታፕ ጋር ያለው አመለካከት ተቀይሮ እነዚህ ፖሊሲዎች ወደ ተግባር በሚወርዱበት ጊዜ እንዳንተ አይነት ላሉ ስታርታፖች ምን አይነት ጥቅም ይኖራቸዋል? ኪዩቢክ የፕላስቲክ ቆሻሻን ወደ ግንባታ የሚያውል አይነት ፕሮዳክቶች የሚለውጥ ነው። እነዚህ ፕሮዳክቶች ለቤት የሚሆን ለሌላም አይነት ግንባታዎች የሚያውሉ ናቸው። ይሄንም የሰራ ነው አዲስ አበባ አይነት ከተማን በጽዳትም በልማትም ኮንትሪቢዩት ማድረግ ስለምንፈልግ ነው። አገራችንም በኢኖቬሽን እንድትታወቅ ስለምንፈልግ ነው። ሁለት ነገር ክብርት ሚኒስቴር ሙፈሪያት 9 ነጥቦቹን ሊስት በሚያደርጉበት ጊዜ እኔ ላይቭ ልክ እንደ ወርልድ ዓለም ዋንጫ ይመስል ላይቭ ሪፖርቲንግ ለቡድኔ ስሰጥ ነበረ እና በቃ ኢትዮጵያ ዓለም ዋንጫን እንዳሸነፈች ነው ያዩት እና በጣም በጣም ደስ ያላቸው እና ብዙ ምክንያቶች አሉ ለዚህ አንዳንዶቹንም አብራራለሁ ያን ከማድረጌ በፊት ግን ብዙ የማይወራ ነገር አለ እና ዛሬ ትንሽ ባተኩር ደስ ይለኛል
ስታርታፕ ሲባል ለክ እንደ ደረጃት ነው የምናየው ግን ስታርታፕ ማለት ሰዎች ናቸው እና ኢንቨስት የሚደረገው በደረጃቱ ላይ ሳይሆን በሰው ላይ ነው እና ያ አንዳንዴ ሚስአንደርስታንዲንግ አለ እና እነዚህ ሰዎች ማናቸው ብለን ካየን አሁን ቤትለሄም እና ሳምራዊት ሲያወሩ ያን ዴፊኒሽን ለኔ አጠቃለዋል ብዬ ማየነው አያለው መጀመሪያ እብዶች ነን በጣም እብዶች ነን ከሌሎች ጋር ከተያየን በጣም እብዶች ነን ለምን በጣም relentless የሆነ ተስፋ በሰው ሁኔታ ላይ የምናይነን የሰውን ሁኔታ ለማሻሻል የፈለገው ነገር ቢመጣ የፈለገው እንቅፋት ቢመጣብን ያን ለማሻሻል በጣም ጥረት እናደርጋለን እና ያ ላይ ሰው ብዙ አይረዳንም ለምን ልክ እንደዛ እንደምንሆን እና አሁን ሳምራዊት በመታወራበት ጊዜ that's the definition for me ዘክተሽ ወደ ሌላ ነገር መቀጠል በመትችይበት ጊዜ በር ታንኳኩ ነበር እና እብዶች ነን ሁለተኛ ነገር ደግሞ ብዙ ሰው የማያየው ነው እኛ ምናየው ለምን መጀመሪያ ብዙ ሰው እናዳምጣለን የሰውን ሁኔታ እንገናዘባለን እና ያ ላይ ብዙ ትኩረት በመናደርግበትም ጊዜ ህልመኞች ነን ያን ህልም እንዴት አድርገን ለዚህ ኦብዘርቬሽን ላይ ማውደን እንችላለን ብለን እናስብነንና ሚስ አንደርስታንዲንግ አለ ግን ያም ነው እኛን ስፔሻል የሚያደርገን ብዬ ማየው ስታርታፕስ በጣም በጣም ሰክሰስፉል የሚሆኑበት ምክንያት ፕሮፊታብል ስለሆነ አይደለም የሰውን ሁኔታ ባልተሞከረ መንገድ ለውጠው ስላደጉ ነው ያ ስለሆነ ለዛ አይነት ሚስ አንደርስቱድ ለሆኑ ሰዎች የራሳችን አይነት ስፔስ ያስፈልገናልና በሳንድቦክስ አይዲያ በጣም በጣም ደስ ያለኝ ለዛ ነው ሁለት ነገር ነው በጣም ደስ ያለኝ በስታርታፕ አክቱ የመጀመሪያው ቢሮ ዓለም አስፈልጉ ነው I know it sounds simple but psychologically it's the biggest burden እኔ ተዚለኛል እዚህ መጥቼ ኪዩቢክ እንደጀምር ስል መጀመሪያ ማድረግ የነበረብኝ ጓደኞች ትንሽ ቢሮ ያላቸውን ፍለጋ ነበር it sounded very ridiculous to me እና ያን እኔ ጓደኞች አለኝ ቢሮ ያላቸው ግን ስንት ሺ ስታርታፕ ፋውንደሮች ናቸው ልክ እንደዛ አይነት ጓደኛ የሌላቸው እና ያን ማውጣቱ በጣም ትልቅ ስቴፕ ነው ብዬ ነው የማየው ሁለተኛ ደግሞ ስታርታፖች በሶፍትዌር ላይ ነው ብዙ ጊዜ የሚታወቁት እኛ በጣም እንለያለን we're a dumb technology we're not a smart technology right ቁሻሻ ይወሰደን we're trying to make it into something different ግን ያን በምናደርግበት ጊዜ እኛ አሁን እኔ ሰውን መቅጠር አይደለም መጀመሪያ የማየው ማለት ሶፍትዌር ቢዝነስ በሆን ኑሮ ራሴ ቤትም ቢሆን ሰው ሰብስቤ ኮምፒውተር ላፕቶፕ ነገር አዘጋጅቼ ራይድን መፍጠር እችላለሁ አይደለም ኦር አት ሊስት አንድ ደረጃ ላይ ልደርስ እችላለሁ እኔ ግን ማድረግ የነበረብኝ ነገሮች አሉ ኢምፖርት ማድረግ አለብኝ ያን ኢምፖርት በማድረግበት ጊዜ ካፒታል ያስፈልገዋል ያን ካፒታል በኤኩቲ ማምጣት አልፈልግም እዳ ፈልጋለሁ ግን ያልተለመደ አይነት ሐሳብም ስለሆነ ማንንም ያን ሪስክ ወስዶ እዳ ሊሰጠኝ አይፈልግም አይደል ሶ ለዛ አይነት ነገሮች ደግሞ ዲቢ በሚያመጣው ኢኒሼቲቭ በጣም ወሳኝ ነው ብዬ አያለሁ ለማጠናቀቅ አንድ የሚያሰጋኝ ነገር አለ ብዙ ሜንሽን የማይደረግ በጣም መጣላው ቃላት አለ ፊዚቢሊቲ የሚባል ቃላት አለ አይ ሄት ዳት ወርድ አንድም ሰክሰስፉል ካምፓኒ ሲጀምር በፊዚቢሊቲ ስታዲ አልፎ የሚያውቅ ድርጅት የለም a startup is unique because it doesn't seem feasible because if it was ሌላ ሰው አድርጎት ነበር እኛ ሰው ያላደረገው ነገር ነው መስራት የምንፈልገው እና አሁንም ይሄን ሁሉ በጣም ደስ የሚሉ ነገሮች በመናቋቁምበት ጊዜ feasibility study የሚለው ነገር ብናወጣው በጣም ደስ ይለኛል you are investing in the person ያን ሰው እመኑት እመኗት በእብድነቷ በጣም ደስ ይበላዋችሁ ያ እብደት ነው ያን ዩኒኮርን ዴካኮርን የሚፈጥረውና በዛ ተናቃለሁ ዶክተር በለጠ ባንተ በኩል በእንደዚህ አሁን በጀመርነው ትራጀክተሪ ከቀጠልን ካንተ በኋላ የሚመጡ ሌሎች ሚኒስትሮች ይኖራሉ ሌሎች ኃላፊዎች ይኖራሉ እነሱ ተሸክመውት የሚሄዱት የሚያሳኩት ብዙ ነገሮች እየጀመርክ ነውና ምንድነው ሜሴጅ ለ2050 50 ላይ ከመደሳችን በፊት ስታርታፖች ትልልቅ ካምፓኒ ሆነው ስራ ፈጥሮ ሀብት ፈጥሮ ኢትዮጵያን አሁን ካለችበት ወደፊት በጅጉ የተራመደች በኢኮኖሚ ያደገች ሀገር እንድትሆን
እንደዚህ አይነት ፕላትፎርሞች ሐሳብ ያላቸው ሰዎች አንደርስታንድ የሚያርግ የሚያስተናግድ የህግ የፖሊሲ ማዕቀፍ በየጊዜው ሪቪዚት ይደረገ ያደገ የሚሄድ ሁኔታ እና ካልቸር መፈጠር መቻል አለበትና በዛ ውስጥ ስንሄድ ሐሳብ እንደ ሐሳብ ሪኮግናይዝ ይደረጋል በ250 አክቹአሊ ሪኮግናይዝ ይደረገ ሐሳብ የታወቀ የተጠበቀ ሐሳብ አሁን ኢንተሌክቹዋል ፕሮፐርቲ ምንለው ሐሳብ ኢኮኖሚ መሆን ይችላል በአንድ ሐሳብ ዙሪያ ኢኮኖሚ መገንባት ይችላል የሚል አንድ ሀገር ሪኮግናይዝ ካረገ በርግጥም ኢኮኖሚ በዛ ላይ ይገነባልና 250 ላይ ስንደርስ የሰዎች ሐሳብ ዋጋ ያለው መሆኑን ኦሬዲ የታወቀ የተጠበቀ በግ እና ይሄ ሐሳብ ሊያመጣ የሚችላቸው ትሩፋቶች ሁሉ ይመጡ ዘንድ አስፈላጊ የሆኑ ፕላትፎርሞች ተገንብተው ተራማጅ የሆነ ሶሳይቲ ማህበረሰብ እንዲፈጠር አዲስ ሐሳብ የሚያመጡ ሰዎችን የሚፈራ ሳይሆን በርግጥም አንደርስታንድ አድርጎ እነሱ ሊሰጡ የሚችሉትን ጥቅም ሁሉ ለመውሰድ ዝግጁ የሆነ ሀገር ህዝብ ማህበረሰብ እንፈጥራለን ብዬ ተስፋ አረጋለሁ። ዶክተር ዮሐንስ ይሄንን ያለውን 2050 ላይ እነት ኢትዮጵያ በተለይ በስታርታፕ ላይ ተመስርታ ኢኮኖሚያ ማሳደግ እንድትችል የምትችልበት ሀገር እንድትሆን የዲቢኢ ሮል ምንድነው ብለው ነው የሚያስቡት? 2050 በተባለው 26 አመት ወደፊት ሄደን ስንመለከተው ኢትዮጵያ አሁን ካለባት ችግር ተላቃ በተለይ በኢምፖርት በኩል ብዙ ምርቶች በሀገር ውስጥ ምርቶች የሚታኩበት ኤክስፖርት ደግሞ የኢትዮጵያ ምርቶች በዓለም ገበያ ተወዳጅ ተፈላጊና በጥራትም በኳሊቲም ጥሩ የሚሆኑበትን ማምጣት የሚቻልበት ይሆናል ብዬ ነው የማስበው። ለምንድን ነው ይሄን የሚለውበት ዋናው ምክንያት ስታርታፕ በባህሪው ኢኖቬቲቭ ነው ሲባል የሚጨምረው ፕሮዳክቲቪቲ ሌቭል አለ ኤፊሽንሲ አለ እንደገና ደግሞ የማርኬቲንግ እንትኑም በተለየ ሁኔታ የሚሆን ስለሆነ በአለም ላይ የኛ ምርቶች በፍጥነት የሚደርሱበት ኳሊቲያቸው የተሻለ ሆኖ ተወዳጅ የሚሆኑበት የሚመረጡበት እዚህ ሀገር የሚመጡት ደግሞ በፍላጎት በግድ ሳይሆን በፍላጎት ብዙ ምርቶች በሀገር ውስጥ ብዙ የሚተኩበት ሊያደርግ የሚችል ላይ ስታርታፕ የሚፈጥረው ኤፊሽንሲና ፕሮዳክቲቪቲ ኢንክሪመንት ማለት ነው። የፖፕሌሽን አድቫንቴጅ አለን እኛ አሁን በአፍሪካ ሁለተኛ ነን 120 አካባቢ ይባላል። እንግዲህ በሚቀጥሉት 25 አመታት ውስጥ ኢትዮጵያ ፖፕሌሽን ከዛ በላይ እንግዲህ ከፍ ይላል እናስብ። ስለዚህ ብዙ አድቫንቴጅ አለን ብዙ ጥራት ያላቸው ሐሳቦች ሀገር ውስጥ እንዲኖሩ አንዱ የተወዳዳሪ ለመሆን ማድረግ ያለብን ፐር ዩኒት ኦፍ ኮስት ኦፍ ፕሮዳክሽን መቀነስ ነው። ያን የሚቀንሰው ፕሮዳክቲቪቲ መጨመር ነው ባለበት ላይ ሶ ኤፊሽንሲ በመጨመር የምናደርገው በአለም ላይ ብዙ ኤክስፖርት የምናደርግ ሀገሮች እንሆናለንና ኔት ኤክስፖርተር እንሆናለን ኦፍ ካፒታል እንሆናል ብያስባለሁ። ራይድ ዩኒኮርን ዘ ፈርስት ኢስት አፍሪካን ዩኒኮርን የሚሆንበት ጊዜ መቼ ነው? እንደዛ ለመሆን የቀረ ፖሊሲስ ምንድነው? ትንሽ ኤክስፒሪየንስ አለን ጅቡቲ ሄደን ወተን ሰርተናል ላውንች አድርገናል። በዛ መስመር ዋት ቻሌንጁ ምንድነው? የኛስ ሀገር ከሀገር ያለው ሪሌሽንሺፕ እንዴት አፌክት ያደርጋል ቢዝነሱን የሚለውን ለማየት ሞክረናል። የማንነስ ሞዴል እንከተል ከሀገር ውስጥ የሚለውንም ለማየት ሞክረናልና ሶ ወደ ጅቡቲ ስንሄድ ቢዝነስ ዲፕሎማሲ ብዙ አልተሰራልን። ራሳችን ሄደን ማናገር ነበረብን ኮኔክት ማድረግ ነበረብን። እንዳልኳችሁ ይሄን መንግስት ቢያሟላ ጥሩ ነው ብዬ አስባለሁ because በመንግስት በኩል ትንሽ የኢንቨስትመንት ናት ለኛ ግን በጣም ትልቅ ነው because ሄደን ማርኬቱን እናጠናለን ስናጠማ ብዙ ቲሞች ነው የምንወስደው ኮኔክት ለማድረግ ትልልቅ ሚኒስትሮችንም ቢሆን እዛ ያሉትን ባለስልጣናቶች በጣም ብዙ ኤፈርት እናወጣለን። ስለዚህ የቢዝነስ ዲፕሎማሲ የኛ አገር ሚኒስትሮችም ቢሆን እንደ አገር ልንረዳ ይገባል ብዬ አስባለሁ። እሱ ከተሰራልን ኤክስፓንድ ለማድረግ ምንም ይዘን ነገር የለም። ሌላኛው ፎሬን ካረንሲ ነው። ኤክስፓንድ ለማድረግ ግዴታ ኢንቨስት ማድረግ አለበት አይደል? ስለዚህ አሁን በመናገኛት ፎሬን ካረንሲ ነው ጅቡቲም ሄደን እየሰራን ያለነው። ወር ደግሞ እዛው ሄደን ኢንቨስትመንት ማግኘት መቻል አለብን ማለት ነው። አሁን ፌስቡክን ብትወስዱት የትም ሀገር ይከፈለው ወደ ዩኤስ ነው መልሶ የሚሰጠው አይደል? የኛ ሀገር እንዴት ነው እንደዛ ማድረግ የሚችለው?
ዲፕሎማሲው ተሰርቶ የቢዝነስ ኮኔክሽኑ ተሰርቶ እኛ እዛ ኢንቨስት ስናደርግ እናገኘው ረቨኑ ዳገሩ መምጣት መቻል አለበት ሶ ኢንዳይሬክትሊ ዊ አር ኤክስፖርቲንግ ሰርቪስ ማለት ነው ኖሌጃችንም እንደዛ ኤክስፖርት ማድረግ እንችላለንና እዛ ላይ ብንረዳ በጣም በቅርቡ የአፍሪካ ዩኒኮርን መሆን እንችላለን ብያምናለሁ አሁን የወጣው የስታርታፕ አክት እንደ ሲስተም እንዲወርድ መንግስት ልቅ ስራ ይተበቀበታል እሱ ብቻ አይደለም የኛም ኮራይድ ነው ተብሎ ሌላ አፍሪካ ሀገርም ዩሮፕን በደንብ ፕሮሞት መደረግ መቻል አለበት ያ ሲሆን ለኛ ኮስታችን ቀንሶልን የትም ሀገር ኤክስፓንድ ማድረግ እንችላለንና አይፒ ላይ በጣም ብዙ መሰራት ያለበት ነገር አለ በያስባለው ምክንያቱም አይፒ የኢትዮጵያ የኖሌጅ ጀርባ አጥንት ነው ያስባለው so properly taito besenasrat beprofessional memaratna mestanaged mechalallebet ethiopia population ka 70% belay 25 ametna keza betach nacho ya men maletno tiluqo resourceachin inda ager yenesu jinqillat no maletno selezi ip lay bedem mesarat allebet tamsegnalo betelim lunch yalling tiyaqi mkniyatum ahun be artificial intelligence lay ፕሮጀክት አርገን سنመለከተው ብዙ ነገሮች ሞኔታይዝ የሚደረጉበት የኤአይ ቴክኖሎጂን ጋቨርን የሚያደርግ ወቴቨር መንግስትም ድርጅትም ቢሆን ከፍተኛ ተሰሚነት የሚኖረው ዓለም ነው እየተበቀን ያለው ከዛ ቆያ በእናንተ በኩል እንግዲህ ኮድ ማድረግ ማለት ሪሊ ቲቺንግ ዘ ማሽን ቱ አንደርስታንድ ነው አይደለም ስለዚህ ከዛ ቆያ where do you see us in 20 years in 25 years and አሁን እንደ ሀገርም ኮንሱም ስናረቆይተናል አብዛኛው ነገሮችና ስፔሻሊ ደሞ AI ላይ ስንመጣ ትልቁ ችግር የሚሆነው በኋላ ላይ እኛን ኮሎናይዝ ሊያደርጉ የሚችሉ ሲስተሞች ሊመጡ ይችላሉ ስለዚህ ይሄን እንዴት ነው መከላከል የምንችለው አንደኛ ኢትስ ታለንት በዚህ ብቁ የሆነ ጥሩ የሰው ኃይል ያስፈልገናል ስለዚህ ያንን ማጎልበትና ማሳደግ ይኖርብናል ከዛ ባለፈ ግን ዴታ አይደለ የምንጠቀመው ዴታ ዘት ኢንክሉሲቭ ሪፕረዘንታቲቭ ነው የሚለውን በደንብ አድርገን መመልከት አለብን በተለይ ደግሞ እንደ ኢትዮጵያ ያለች ሀገርና ብዙ ቋንቋ ብዙ you know diverse የሆነ ኮንቴክስት ላለበት ሀገር ዝም ብለን አምጥተን አዳፕት ማድረግ አንችልም we have to create we have to innovate በተፈጠረው ፕላትፎርም ላይ መስራት መቻል አለብን በያስባለውና ከቋንቋችን ጀምሮ ብዙ ብዙ መሄድ ያለብን ቦታዎች አሉ ስለዚህ የሰው ኃይሉን ከማዳበር አንጻር ከዛም ባለፈ ደግሞ in our context እነዚህን ቱሎች በመጠቀም አንጻር በጣም ብዙ ብዙ ነገሮች benefit ማድረግ እንችላለን በያስባለው ስለዚህ ነገን predict ማድረግ አይቻልም you know ሳምንት predict ማድረግ አይቻልም ነገር ግን እነዚህ innovationsዎች ደግሞ በሚፈጠሩበት speed of change look እኛ መራመድ እንችላለን ወይ ነው ጥያቄው ያው the private sector will keep moving መንግስትም አሁን ያገዘን ነው አሁንም with the speed of change እነዚህ policy እና regulations መራመድ ይችላሉ ወይ የሚለው ያው ለእናንተ ጥያቄ አርጋለሁ ቅዱስ in the next 20 years 25 years projecting yourself አሁን cubic ከሚሰራው ስራ ጋራ ከenvironmental challenge ከሚኖረን issues ጋራ where do you see ourselves ምንድነው advantage አሁን የጀመርከው ነገር አለ ግን on climate finance climate related startup ምንድነው competitive advantageአችን ያለው እዚህ ላይ competitive advantageአችን ችግሩ ፊት ለፊታችን ነው ትንሽ የዝናብ ለውጥ ቢኖር ኢኮኖሚያችን በጣም ነው የሚቆዳ አብዛኛዎቻችን ምን ኖርበትም ሁኔታ ለብዙ environmental ነገሮች የሚያጋለጥ ነው ትንሽ ጎርፍ ቢመጣ ይቅርና ሺ የሚሊዮን ሰው ህዝብ የህይወት የምናጣበት ደረጃ ላይ የምንደርስበት አገር ብንኖር አንዶቹ እኛ ነን እና በጣም ያስፈራል ስለዚህ አድቫንቴጁ ቢየማየው ሁላችን ንቁ ነን ለዚህ ቻሌንጅ ንቁ ከሆነ ለሶሉሽኑም አሁን ዝግጁ መሆን እንችላለን እኛ ቫልዩ የምናደርገው ገቢ ብቻ አይደለም ገቢ ያስፈልገናል ለምን ገቢ ከሌለን ልናድጋ አንችልም ግን አንድ ነገር ያልኩት ነበር ቀደም እኛ በጣም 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 እንቅልፍ የሚያሳጣን እንዴት አድርገን የሰውን ሁኔታ ማሻሻል እንችላለን በሚል ነው እንጂ ገቢ እንዴት አስገባን በሚል አይደለም እና በስታርታፕ አክቱ ልክ እንደዚህ አይነት ቫልዩ ሜዥርመንት ቢኖር አገራችን ለኢንቫይሮንመንታልም ሪዚሊየንስ ይሁን ለሶሻልም ሪዚሊየንስ ይሁን ይቀርና ሪዚሊየንስ ለሌላ ምሳሌ ሆነን እንገኛለን ብየማምነኝ
ወደፊት ያሉት ስራዎች ምን አይነት ኤክሳይቲንግ እንደሆኑ ምን አይነት ቻሌንጂንግ እንደሆኑ ግን መንግስትም ደግሞ በሁለት ጆሮ የሚሰማ በሁለት አይኑ የሚያይ መሆኑን ግልጽ ለማድረግ የስታርታፕ ከዛሬ በፊትና ከዛሬ በኋላ ተብሎ በደም ዲፋይን ማድረግ በሚቻልበት ደረጃ ከዛሬ በፊት የነበረ የስታርታፕ ሰፖርት ነበር ከዛሬ በኋላ ደግሞ የነበረ የስታርታፕ ሰፖርት ተብሎ መናገር በሚያስችል ደረጃ ለውጥ የሚመጣበት ስራ ነው እየተሰራ ያለው ለዚህ በጣም ትብብር ላደረጉልን በጠቅላላ ለሁሉ ሚኒስቴር መስሪያ ቤቶች እዚህም ላላችሁት ሁሉ በጣም እናመሰግናለን አመሰግናለሁ